عند أجندة نعلو إن يجند عند أشين ودز أجندة تنش كفل تسطون من التراو part of universe يت يهونا ي علمك أفاوينة سميت وست انقبل زابير ميت أرال علم ميت أرال سيد أنا ميت أرال علم تتأرال لك نان ناقل قلين تلالك يمت ودون هلون التدرج الدلسة أهلو بلا راسان ولا لدرجة سيدان نا ودني تلالك موسن جنزل على ماوينه توسننا لك لهونا نقدر توسننا لك تري مالت ودزا ود توسن نو نجر يميمت اجبجا مالتنا ترين ستاجي انجوي تادر غالا هولو لمن زاندالا زيكا متامل كبت جاي تازن ودبيت ستي تازن منفسيوتي تازن سالوتي تازن لمن هي تازن زابير مامن هي تازن تسفا مدرجي تازن Hallelujah! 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 Basarao Gita Bazavir feet, Lamatayat Zareta Sarsavanar. Yolurun feet, Lamayat Zare Matanar. Hallelujah! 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 Mataf Kadrus, Xavier Lijoch Bazavir feet, Litayu, what will I? زاري بجزاير فيت لما تايتي وات أسوالا. هاليلويا هاليلويا. دعمو سكاين يبقى أنال. نفساتن تراك علىج. منفساتن يرسل رسال. هاليلويا. بهلونا فيت ندت قلت. هلونا ون بمالدا ليموك اندوت أسو. جو تشاتن زرقتن هيو بفيت علىون بلاو. تملكتني للتايمة اتشالو مسقانيني جمت اتشالو فكريني جمت اتشالو عملكويني جمت اتشالو سقدتيني جمت اتشالو بفيته للتايمة اتشالو بلوز هاليلويا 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 يولاتشو زابير أملاك إسرائيل نودة تصفى مدرات شواس قبانا راش إرشاد شو مباركو يودة شو مهات أن مباركو يمين ربة المدير السلام الناس أتتاستو كذا يمسقانا ندو يزو اندي مرلسو بزابير فيت دقمو اندي تايو الدل ستاتشو بزو تشاتشن ودى زابير فيت يتمارنو تشغرين تملكتنو مكراين هيينو سكاين تملكت وغاتين قوسلين بزي بتام من غوبزوشنن غن اغزابير يادرغلن بتام بزو نغر الله كولو بلاي يزلالم هيوت ماغنيتن مياكل يلم يغزابير لج مهونن مياكلن يلم بلجو بيسوس كريستوس يزلالمن كبر مكافلن مياكل يلم لذي لطفات كتوسن عالم ممرطن مياكل نغير يلم امين بسمو متراتن مياكل نغير يلم امين اندزي بالله غباي اغزابير لنا ملك سنمطا يمناسايو انداچ مسغانا انداچ اكبروت انداچ دستا منور አለበት سللبسنا ايدلم كلبس بلاي هونولنا سلتفوسنا ايدلم كفوس بلاي هونولنا سلتقبن ايدلم كطقا بلاي هونولنا هونلني يميل سو دستايل لاسايه فكرين لاسايه موددين لاسايه متتشالو مالت አለበት هاليلويا لياسايه متاس سو كاله غلطو ياسايو مسغاناون ياسايو دستاون ياسايو بغزابير مركاتون ياسايو اغزابير بقيو مهونون ياسايو هاليلويا سمه للسلالم يتباركنو املاكاچن اغزابير هوي بانته تدستنال اندال تدستت سو مهون انچلم بانته ركتنال
እንዳረካሰው አንሆንም ተደርጎልናል እንዳል ተደረገሰው ወደ አንተ አንመጣም ተፈውሰናል ከዘላለም ሞት አመልጠናል ከጥፋት አመልጠናል ከጭቆና አመልጠናል ከዲያብሎስ ግዛት አመልጠናል ከጨለማው ስልጣን አመልጠናል ከፍርድ አመልጠናል እንዳመለጠ ሰው በደስታ ለነታይ ወደ አንተ መተናል እንደ ተጎበኘ ሰው አምላክ እንደ ጎበኘው ቸርነትና ምህረት እንዳደረገለት በጎነቱን እንዳገነነለት ሰው ወደ ፊት መተናል ዛሬ ማለዳ አምላካችን እግዚአብሔር ሆይ እናመሰግናለን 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 ክብር ለስም ይሁን ሃሌሉያ ሃሌሉያ ከኔ ጋር እግዚአብሔርን ታላቅ የሚያደርገው ሰው አለ ስሙ ለዘላለም ይባረክ ሃሌሉያ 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 የመረጠን ስሙ ይባረክ የጠራን ስሙ ይባረክ ያዳነን ስሙ ይባረክ የታደገን ስሙ ይባረክ ከአሕዛብ ከነገድ ከቋንቋ መካከል አንተ የኔ ነህ ያለን አንቺ የኔ ነሽ ያለን ለዘላለም ሕይወት የጠበቀን ስሙ ለዘላለም ይባረክ ስሙ ለዘላለም ይባረክ ከዚህ ዓለም አይኖቻችን አንስተን እግዚአብሔርን እንባርከዋለን ከዙሪያችን አይናችን አንስተን እግዚአብሔርን እንባርከዋለን ትኩረታችን ከሚሹ ነገሮች አይናችን አንስተን እግዚአብሔርን እንባርከዋለን ባለ ውበት ባለ ግርማ ባለ ዝና ባለ ኃይል ባለ ስልጣን ባለ ብርታት ባለ ጌትነት ባለ ስም የሆነውን እግዚአብሔርን እንባርከዋለን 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 ጌታ ሊሆኑ ከሚወዱ በላይ መንገስ ከሚፈልጉ በላይ መወደድ ከሚፈልጉ በላይ ትኩረት ከሚፈልጉ በላይ እርሱን እናነግሰዋለን እርሱን እናውጀዋለን እርሱን እናውጀዋለን ሃሌሉያ ከሙዚቃው ጋር አብራችሁ በሉ ማለት ትችላላችሁ ሃሌሉያ ለነፍሳችሁ ንገሯት በአምላክሽ በእግዚአብሔር ደስ ይበልሽ ሐሴት አድርጊ በቸርነቱና በምህረቱ ከልሎሻል ታድጎሻል ፈውሶሻል ምህረት አድርጎልሻል ይቅርታውን አብዝቶልሻል ቸርነቱን አግንኖልሻል ሃሌሉያ ነገሩት ሉሉሆ ያይኖቼ ባንተ ላይ ናቸው በሉት አይኖቼ ወደ አንተ ናቸው ወደ ሉል አምላክ ወደ አንተ አይኖቼን ከፍቻለሁ ክብር ይገባሃል ክብር ሰጣሃለሁ ምስጋና ይገባሃል ምስጋና ሰጣሃለሁ አድናቆት ይገባሃል አደንቃለሁ መገዛት ይገባሃል እገዛልሃለሁ ስግደት ይገባሃል ሰግድልሃለሁ ሃሌሉያ በምኖርባት ሀገር በዚች በኢትዮጵያ ላንተ የሚገባውን አምልኮና ስግደት አመጣለሁ እንደ ፍጥረት በኩር እግዚአብሔር ሆይ አመልካለሁ እሰግድልሃለሁ እሰግድልሃለሁ ሃሌሉያ ስምህ ይባረክ ሃሌሉያ ፋዘር እናመሰግናለን ሃሌሉያ ሁሉም ይሻራል አንተ ዘላለማዊ ነህ አሜን ኃያላን ይደክማሉ አንተ ግን በብርታት ትኖራለህ አሜን ዕውቀት ይሻራል አንተ ግን ታውቀህ ትቀጥላለህ አሜን ዙፋን ይሻራል አንተ ዙፋን ግን ለዘላለም ይኖራል አሜን
ዓለም ያልፋል አንተ ግን ለዘላለም ትኖራለህ ስልጣን ያልፋል ዕውቀት ያልፋል ብርታት ያልፋል በዙሪያችን ያለው ሁሉ ያልፋል አንተ ግን ለዘላለም ትኖራለህ ዛሬ ላንተ ዕውቅና ሰጠን በጌታ በኢየሱስ ስም አሜን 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 ሃሌሉያ ወናቹ ያለውን ሰው በአምላክ በእግዚአብሔር ደስ ይበልህ በሉት እሱስ ካሁን በዙፋኑ ላይ ነው ከዚህም በኋላ በዙፋኑ ላይ ይቀጥላል ክብር ለጌታ ይሁን ሃሌሉያ ተባረኩ እግዚአብሔር ይባርካችሁ እንኳን ወደ እግዚአብሔር ቤት በሰላም መጣችሁላችሁ ተባረኩ ጌታ ይባርካችሁ ክብር ለጌታ ይሁን ሃሌሉያ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ወደ እግዚአብሔር ቤት የክብር አደባባይ እንኳን ደህና መጣችሁላችኋለሁ ይሄን ሚዲያም ያያያችሁ ያላችሁ በአምላካችሁ በእግዚአብሔር ደስ ይበላችሁ ጌታ ስሙ ይባረክ የምታመሰግኑ ስትሆኑ ስለ ጠላትና ስለ ቂመኛ የምስጋናን ምክንያት በቤታችሁ እግዚአብሔር ያደርጋል አሜን የማናመሰግን ስንሆን እግዚአብሔር የሚያደርግበት ምክንያት የለም ምስጋናችን ግን የእግዚአብሔር መንግስት መዋጊያ መሳሪያችን ነው ስለዚህ እናመስግን ደስ ይበለን ጌታ ስሙ ይባረክ አሁን ወደ እግዚአብሔር ቃል እንሄዳለን ይህ ወር የምን ወራችን ነው የዲቫይን አላይንመንት ወራችን ነው ህይወታችን ቤታችን ትዳራችን ነገራችን ሁሉ ከእግዚአብሔር ጋር አብሮ የሚሰለፍበት መስመር የሚይዝበት አቅጣጫ የሚያገኝበት ወራችን ነው ስለዚህ እግዚአብሔርም በዚህ የዲቫይን አላይንመንት ወር ምን ነገራችን መስመር ማያዝ እንዳለበት ከእግዚአብሔር ጋር አብሮ መሰለፍ ከእግዚአብሔር ፈቃድ ከእግዚአብሔር ሐሳብ ከእግዚአብሔር አጀንዳ ጋር መሰለፍ እንዳለበት እንድናውቅ ይፈልጋል ሶ በይሄን ያሰብኩ ስጸልይ በጣም በተለያየ ጊዜ በተበጣጠሰ ሁኔታ የምንነጋገርበትን አንድ ትልቅ ርዕሰ ጉዳይ በተከታታይ እንድናያስብ ያለ እሱም ምንድነው ያው ለሁላችንም የሆነ ሰዎች ሁሉ ወደዚህ ምድር ስንመጣ ከዛ ነፍስ ስናውቅ የሚመጣብን ጥያቄ አለ እኔ ብቻ ነበር የመሰለኝ አሁን ትልቅ የሆንኩ ስመጣ የሁሉ ሰው ጥያቄ እንደሆነ እየገባኝ መጥቷል አንደኛው ጥያቄ ሰው ነፍሱን እንዳወቀ ልጆቻችን ራሳቸው ነፍሳቸውን እንዳወቁ መጀመሪያ ወደ ህይወታቸው የመጣው ጥያቄ እኔ ማን ነኝ የሚለው ነው ለዛ ደግሞ የተለያየ ነገር ያንጸባርቃሉ እኔ ማን ነኝ የሚለው የማንነት ጥያቄ አንደኛው የሰው ልጅ ጥያቄ ነው ካልተመለሰ የማንነት ቀውስን ያመጣል ይህም የማንነት ቀውስ መጨረሻ ላይ ራስን ወደ መጥላት እና ስለራስ ዋጋ ማጣት መጨረሻ ደግሞ አንዳንድ ጊዜም ራስን ወደ ማጥፋት ሁሉ ይመራል የማንነት ቀውስ እኔ ማን ነኝ የሚለው ጥያቄ ካለመመለሱ የተነሳ የሚመጣ ቀውስ ነው በአሁኑ ጊዜ በተለይ በውጭ ሀገር የሚኖሩ ኢትዮጵያውያን ኤርትራውያን ሌሎችም እንደዚሁ ከነበሩበት ማህበረሰብ ተፈናቅለው ሄደው ልጆችን ሲወልዱ በሚያድጉበት ማህበረሰብ መካከል ውስጥ አንዱ ትልቁ ጥያቄ እኔ ማን ነኝ የሚል ነው ኢቭን በዛውም ሀገር ላሉ ሰዎች ይሄ ጥያቄያቸው ነው እና ማንነትህን ወደፊት አንተ የመሰለህን ስያሜ መስጠት ትችላለህ እስከማለት ደርሰዋል ሁለተኛው ለምን ተፈጠርኩ ነው የህይወት ዓላማ ጥያቄ የማንነት ጥያቄ አለ የህይወት ዓላማ ጥያቄ አለ ይሄ ደግሞ ካልተመለሰ በህይወት መዘባረቅ ወይም ኮንፊውዥን የመኖር ትርጉም ማጣት ምክንያት ማጣት ምኖርለት ምክንያት ምንድነው የምንኖርለት ምክንያት ከሌለ ጉልበት አይኖረንም ተስፋ መቁረጥ ወይም ደግሞ እውነተኛ ላልሆነ ዓላማ ራስን መሸጥ ያመጣል ያስከትላል እነዚህ ጥያቄዎች መመለስ በአግባቡ ከቻሉ እነዚህ ኮንፊዥኖች እነዚህ ከባድ የሆኑ ችግሮች ከህይወት ላይ ይነሳሉ ወደ ክርስቶስ ኢየሱስ ከመጣንም በኋላ እነዚህ ጥያቄዎች ሙሉ በሙሉ ብሩህ ሆኖ ላይታዩን ይችላሉ በእግዚአብሔር ቃል ስናይ በሂደት ሰዎች
ለምሳሌ ያብርሃምን ጥሪ ስናይ አብርሃም ቀስ በቀስ ነው የእግዚአብሔር አጀንዳ በህይወቱ ያለው እየገባው የመጣ እርሱ ይግባው እንጂ የሱ ትውልድ ደግሞ ገና ሆኖ እንኳን ድረስ ጥርት አድርጎ እግዚአብሔር ለምን እስራኤል እንዳደረጋቸው እንደገና የእስራኤልም አላማና ግብ ምን እንደሆነ አላገኙም ስለዚህ ርሴ ጥሬን እንዴት አውቃለሁ የሚል ነው ጥሬን እንዴት አውቃለሁ ጥሬን እንዴት አውቃለሁ ይሄን በመንልበት ጊዜ ስጦታንና ጥሪን ማለትም ስጦታ ስል ተሰጦን ወይም ታለንት ምንለው እና ጥሪን መጀመሪያ መለየት ይኖርብናል ምክንያቱም አንዳንዶቻችን ለምሳሌ የመዘመር ተሰጦ ያለው ሰው ጥሪው መዘመር ነው ማለት ላይሆን ይችላል ጥሪ ስጦታው ነው ይሄ ጥሪ ሌላ ነገር ነው መተንበይ የመተንበይ ስጦታ የተሰጠው ሰው ጥሪው መተንበይ ላይሆን ይችላል ስጦታዎች አሉ ጥሪዎች አሉ ማለት ነው እና ጥሪዬን እንዴት አውቃለሁ ስንል አውቀዋለሁ ወደሚለው እንዳንሄድ ስለምዘምራው አውቀዋለሁ ስለምሰብከው አውቀዋለሁ ወይ ደግሞ የሆነ ስራ እየሰራው ስለሆነ አውቀዋለሁ ማለት አይደለም ይሄን ለይተን እንድናውቅ ያስፈልጋል በሚቀጥሉት ትምርቶች በጣም ጠለቅ ብለን ስለ ስጦታዎችም እንማራለን ለምን ስጦታዎች ለጥሪያችን መሳካትና መከናወን ስፍራ ስላላቸው ስጦታዎች ግን ያለ ጥሪ ግባቸውን አይመቱም ስጦታዎች የጥሪ ግብ መምቻዎች ናቸው የጥሪ ማሳኪያዎች ናቸው የጥሪ ማከናወኛዎች ናቸው በራሳቸው ጥሪ አይደሉም ስጦታዎች ስለዚህ ስጦታን ለይቶ ማወቅ መልካም ቢሆንም ስጦታን ግን ፍሬያማና ውጤታማ የሚያደርገው ለታለመለት ሐሳብና ግብ የሚያበቃው ጥሪን ለይቶ ማወቅ ነው ለምሳሌ ጳውሎስን ብትወስዱ ብዙ ስጦታዎች አሉት ሐዋርያነት ስጦታ አለው ይተነብያል ያስተምራል ይሰብካል በፈውስ እና ነጻ በመውጣት በኃይል ያገለግላል ጥሪ ደግሞ አለው እነዚህ ሁሉ ተሰብስበው ለተጠራበት ጥሪ አቅም ይሰጡታል ውጤታማ እንዲሆን ያደርጉታል ፍሬያማ እንዲሆን ያደርጉታል ስለዚህ የመጀመሪያው ነገር ጥሪው ነው ማለት ነው አንድ ጥሪ ነው የሚኖረን ግን ብዙ ስጦታዎች ይኖሩናል አንድ ሰው ካንድ ጥሪ በላይ አይኖረውም ህይወቱን የሚያሳልፍበት ማለት ነው ስለዚህ እሱን ወሳኝ ነገር ነው የምንነጋገረው ጥሪያችንና የህይወታችን አላማ ሳናውቅ ደስተኛ የሆነ ድፍረት ያለው በእምነትና ተስፋ የተሞላ ህይወት መኖር አንችልም በሌላ ነጋገር ጥሪን ማወቅ የደስታችን የድፍረታችን የእምነታችንና የተሟላ ህይወት የመኖራችን ቁልፍ ነው ማለት ነው ጥሪያችን ስናውቅ እነዚህ ነገሮች በህይወታችን ይንጸባረቃሉ እግዚአብሔር አምላክ ፈጥሮን ለምንና እንዴት እንደምንኖር ራሳችሁ ፈልጋችሁ ራሳችሁ አገኙ ተራሳችሁ ኑሩ እንዴት እንደምትኖሩ ምን እንደምታደርጉ የራሳችሁ ጉዳይ አላለን ከፈጠረን በኋላ ዝም ብሎ ፈጠረን ከዛ በቃ እንዴት እንደምትኖሩ የራሳችሁ ጉዳይ ቁጭ ብላችሁ አስቡበት አቅዱበት አሉምበት አላለን ምን ማለት ነው እግዚአብሔር ለህይወታችን አላማ አለው ያዘጋጀው እቅድ አለው ማለቴ ነው እግዚአብሔር አምላክ የተፈጠረንበትን አላማና ጥሪያችንን ሊያስተውቀን ፈቃደኛ ነው ሊያስተውቀን በጣም ፈቃደኛ ነው የተፈጠረንበትን አላማ እንዳጠቃላይ ሁላችንም እንደ ሰው ልጅ ማለት ነው ጥሪያችን ደግሞ በግል ድርሻችን ስፍራችን ማለት ነው ጥሪያችን ምንድነው ስፍራችን በሰው ልጆች ህይወት ውስጥ በዚህ ዓለም በፍጥረት ዓለም ውስጥ የኔ ስፍራ የት ነው የኔ ድርሻ ምንድነው የኔ ኃላፊነት ምንድነው የሚለውን እግዚአብሔር አምላክ ሊያሳውቀን ይፈልጋል
በዚህ መጀመሪያ እርግጠኛ መሆን አለብን ጥሪያችን እንዴት እናውቃለን ስንል የመጀመሪያው እርግጠኛ መሆን ያለብን ይሄን ነው ብዙ ሰዎች እኔም ድሮ እንደዛ አስብ ነበር የሆነ ነገር ቁጭ ብዬ አንብቤ አጥንቼ አስቤ አሰላስዬ ለራሴ የህይወት ዓላማን መንደፍ ምችል ይመስለኝ ነበር ለራሴ የህይወት ግብን ማስቀመጥ ምችል እና መምረጥ ደግሞ ምችል ለክ በልጅነት ምን መሆን ነው የምትፈልገው ይሉናል አስተማሪዎች ከኛ ከፍ ያሉ ሰዎች ከዛ አንዳንዶቻችን ሐኪም መሆን ወታደር መሆን እንደዛ መሆን እንደዚህ መሆን እንላለን ያ በውስጣችን ምን አሳድሮብናል የምንፈልገውን መሆን እንደምንችል እንድናስብ ተደርገናል እና የህይወት ዓላማ እያንዳንዱ ግለሰብ እንደወደደና እንደፈቀደ የሚያደርገው እንደሆነ እንድናስብ ተደርገናል ያ ሐሳብ በድብቅ በውስጣችን አለ እንደውም በቤተክርስቲያን ራሱ የፈለከውን መሆን ትችላለህ የሚል አለ የፈሰው የፈለገውን ይሆናል አዎ እግዚአብሔር እንዲሆን ያለውን ግን መሆን አይችልም እግዚአብሔር እንዲሆን ያለው ነገር እጅግ የበለጠ እጅግ የተሻለ በሚቀጥሉት ትምርቶቻችን እናያለን በጣም እንድንፈልገው ያደርገናል እጅግ የከበረ ነገር ነው ያው በእግዚአብሔር ቃል እንደምታስተውሱት አንደኛ ቆሮንቶስ ምዕራፍ 2 ላይ ከ10 ጀምሮ ስታነቡ ከ8 ጀምሮ እግዚአብሔር ለሚወዱት ያዘጋጀው ይላል እና በሰው አይን ያልታየ በሰው ልብ ያልታሰበ በሰው ጆሮ ያልተሰማ እግዚአብሔር ለሚወዱት ያዘጋጀው ይላል እግዚአብሔር አምላክ የሱ ለሆኑት ሰዎች ያዘጋጀላቸው ስውር የሆነ አለ ማለት ነው ማለት ሰዎች በተፈጥሯዊ ችሎታቸውና አቅማቸው ሊደርሱበት የማይችሉት ሊረዱት የማይችሉት አምላክ ካልገለጠላቸው በቀር አምላክ ካላሳወቃቸው በቀር አምላክ ካላሳያቸው በቀር ሊያዩት የማይችሉት ለነሱ ያዘጋጀላቸው የከበረ የህይወት ዓላማ የህይወት ግብ አለ ለሁላችን ማለት ነው አላየነውም ማለት የለም ማለት አይደለም አልደረስንበትም ማለት አልተዘጋጀልንም ማለት አይደለም ለዚህ ነው ኤርሚያስ እስር ቤት ውስጥ ሆኖ እስር ቤትና ሆስፒታል ሰዎችን በጣም ተስፋ የሚያስቆርጡ ስፍራዎች ናቸው በነገራችን ላይ ሰዎች ሆስፒታል ሲገቡ ከፊታቸው የሚታያቸው ምንም አይነት በሽታ ይሁን ቀጥሎ ነጋቸውን ያጨልምባቸዋል ሞት የሚባለውን ያቀርብባቸዋል እስር ቤትም ሲገቡ ሰዎች እንደዛ አይነት ተስፋ መቁረጥ የዛሬ ወር የሚወጡም ቢሆኑ የዛሬ አመት የሚወጡም ቢሆኑ እስር ቤት ራሱ የራሱ ድባብ አለው እኔ ታስር ያላቀም ግን ይታወቀኛል ድባብ አለው እንደዛ ሆስፒታል እንደዛ አለው ሰው ይሄ ሰውዬ ነብዩ ኤርሚያስ እስር ቤት ውስጥ ነበረ በዛ ድባብ ውስጥ ይያለ ግን እግዚአብሔር አምላክ ወደኔ ጩህ አለው እና አንተ የማታቀውን ታላቅና ኃይለኛ ነገር አሳያለሁ አለ አንተ የማታቀው ፊውቸር አለ ነገ አለ ያን እንዳሳይህ ወደኔ ጩህ አለ ጌታ ስሙ ይባረክ እናንተ እኔ ገና ያላወቅነው የወደፊት ከፊታችን አለ አላየነው ማለት የለም ማለት አይደለም ግን አንድ ምስጢር ሲገባን እንዳለን እናውቃለን ከዛ ማንኳኳት እንጀምራለን መፈለግ እንጀምራለን ምንድነው ምንፈልገው ማናቀውን መፈለግ አለብን እርግጠኛ ነን የሆነ ቦታ ላይ አለ ለዛ ነው አንኳኩ የተባል ነው ለዛ ነው ጠይቁ የተባል ነው ለዛ ነው ፈልጉ የተባል ነው ስለዚህ አለ የሚለው እርግጠኝነት እንድንፈልግ ያደርገናል ግን እኔ በቃ እግዚአብሔር ፈጠረኝ እንዴት እንደምኖር ፊገር አውት አድርግ አለኝ ብለን ካሰብን ሁሉ ነገር የኛ ጉዳይ ይሆንና ህይወት በራሱ ሸክም መከራ ስቃይ ይሆናል ስለዚህ የክርስትና ህይወታችን ጣፋጭ መኖራችን ትርጉም ያለው የሚሆነው አሁን ያወራነው ነገር ሲገባን ጥሪያችንን ለይተን ስናውቅ ነው ጣፋጭ ይሆናል ሁሉ ነገር ትርጉም ይኖረዋል እያንዳንዱ ነገር ትርጉም ይኖረዋል አሴምብል ሚሆን የሚገጣጠም ነገር የቤት ዕቃ ወይምን ገስቶ የሚያቀሰው አለ እጁን የሚያሳየኝ ቲቪ ያያችሁም ያላችሁ ሰዎች እጃችሁን ማሳየት ትችላላችሁ
ሚያሳየን ሰው አለ የሚገጣጠም ነገር ገስቶ የሚያቅ አልጋ ሊሆን ይችላል ወንበር ሊሆን ይችላል መጠቀሚያ ቀምንም ወስዳችሁት ግን የተወሰነ መገጣጠም የሚጠይቃችሁ አይደለም ስንገጣጠም ገጥመን አንዲት ነገር የት እንደምናደርጋት ባናቅ ከዛ በኋላ ድፍረት ይኖረናል ያንቃ ይመጠቀም አገጣጠሜ ምን አይደለም ማለት ነው ምክንያቱም ትርፍ መጥቷል ሰሪው ትርፍ አድርጎ አይሰራ ስለዚህ እንደገና ማፍረስ አለብኝ እንደገና ማኑዋሉን ማንበብ አለብኝ ሳነብ ስገጥም የተሳሳትኩት ነገር እንዳለ ከገባኝ አፈርሳለሁ እንደገና ገጥመዋለሁ ማለት ነው ሰው አንድን ላንድ አላማ የሰራውን ነገር ሁሉንም በአላማ ብሎኗን ጎሚኗን ምናምኗን እያንዳንዷን ለአላማ እንደሰራት አምነን ለምን ትርፍ መጣ ብለን የምንጠይቅ ከሆነ በህይወታችንም ዙሪያ ያለው ሁሉ ለአላማ የተፈጠረ ነው ማኑዋል ነው የሚያስፈልገው እንዲገጣጠም ማለት ነው የእግዚአብሔርን እቅድ ማወቅ ነው የሚያስፈልገው ስለዚህ ሁሉ ነገር ትርጉም ይኖረዋል ማለት ነው ጥሪያችን ላይ ስፍራችን ላይ ስንገኝ ሁሉ ነገር በዙሪያችን ያለው ነገር ሁሉ ትርጉም ይኖረዋል ጥቅም ይኖረዋል ትርፍ ይኖረዋል ጌታ ስሙ ይባረክ አሜን የምንግባባ ይመስለኛል ይያልከው ያለሁት እንደዚህ ሲሆን የእግዚአብሔርን ረድኤት በቀላሉ እንድናገኝ እግዚአብሔር እንዲመራን እንዲያቀርብልን አብሮን እንዲሆን ለመጠየቅ እምነትና ድፍረት ጽናት ይኖረናል አንድ የገባይ ነገር ብዙዎቻችን የጋለ ጸሎት የሌለን ከፊታችን የተቀመጠ ግብ ስለሌለ ነው ጥሪውን ያወቀ ሰው ጸሎት ልጸልይ ብሎ አይደለም የሚጸልየው ሚቃትተው ሊቃትት ብሎ አይደለም ሚያቃትተው ነገር አግኝቷል የሚያዘረጋው ነገር አግኝቷል የህይወት መሰላቸት መዳከም ቸርች ለመሄድ መዛል ለመጸለይ መዛል መጽሐፍ ቅዱስ ለማጥናት መዛል መንፈሳዊ ህይወት መዛል ምክንያቱ አንዱ ስፍራና ለማግኘት ነው አንዱ ምክንያት ነው ያልኩት ስለዚህ ጥሪያችንን ስናውቅ ረድኤት በቀላሉ እንድናገኝ እግዚአብሔር እንዲመራን እንዲያቀርብልን አብሮን እንዲሆን ለመጠየቅ እምነትና ድፍረት ይኖረናል ምን ማለት ነው እግዚአብሔር ስራው ያለኝ ስራ የሰጠኝ አሳይመንት እግዚአብሔር የሰጠኝ አሳይመንት ምን እንደሆነ ከገባን ብንጸልይ በዛ ጉዳይ ላይ እንደሚባርከን እናውቃለን ጥበቃ ብንፈልግ እንደሚጠብቀን እናውቃለን ማመን ይቀለናል ምክንያቱም ስራው የማን ስራ ነው የእግዚአብሔር ስራ ነው ስለዚህ የኔ ህይወት ጉዳይ የኔ ብቻ መሆኑ ያቆማል ማለት ነው ከምን የተነሳ ጥሬን ከማግኘቴ የተነሳ የኔ መኖር የኔ ብቻ አይደለም ለምሳሌ ጌታ ዛሬ መጥቶ እኔ ልውሰድ ቢል ይሄን ቸርች ማሰብ አለበት አስቀድሞ ሪሊ ማሰብ አለበት አለስ አዘርዋይስ እናንተን አላውቃችሁም ካላለ በቀር ማለት ነው ደሙ እናንተን ያቃቸዋል ይወዳቸዋል አይደለ ስለዚህ እንደዛ ካላለ በቀር ዝም ብሎ የሚያረጋው ነገር የለም ዝም ብሎ የሚያረጋው ነገር የለም የኔ ጉዳይ የኔ ብቻ አይደለም ስለዚህ የኔ ጉዳይ የኔ ብቻ እንደሆነ አይነት አይደለም መጸለየው እምነቴም እንደዛ አይደለም አሁን ብዙ ጊዜ ጸሎታችን እምነትም ድፍረትም ተስፋም የሚያጣው የኛ ህይወት የኛ ጉዳይ ብቻ ስለሆነ እና እግዚአብሔር በርግጥ ያረግልኛል እንላለን ለምን ብሎ ያረግልኛል እንዴት ብሎ ያረግልኛል ጥያቄው እኔ እሆናለሁ እግዚአብሔር ባስቀመጠኝ ስፍራ ሲሆን ግን ጥያቄው እኔ አይደለሁም ጥያቄው እኔ አይደለሁም ለአብርሃም የግል ጥያቄ ነበረው ልጅ የለውም በኋላ ግን ጥሪ ሲመጣ ግን ይስሐቅ ማለት የእግዚአብሔርም ጥያቄ እንጂ የአብርሃም ጥያቄ ብቻ አይደለም የእግዚአብሔር ጥያቄ ነው የእግዚአብሔር ፍላጎት ነው ይስሐቅ ይስሐቅን መጠበቅ ያስነሳዋል ከሞት እኮ ብሎ ያመነው ተስፋ የተሰጠው በማን ስለሆነ ነው በይስሐቅ በዚህ በይስሐቅ ብሎ እግዚአብሔር ስለተናገረው
እምነት ቀለለው በጣም ቢገለውም ያስነሳዋል ማለት ነው ምክንያቱም በዚህ በይስሐቅ የምድር ወገኖች ሁሉ ይባረካሉ ብሏል ገና አልተባረኩም ሰው መነሳት የሚባል አለ ማለት ነው ምክንያቱም እግዚአብሔር በዚህ ካለ አይቀይረው ማሐሳቡን ብሎ አመነ ለዚህ እምነት ጉልበት የሆነው ዝም ብሎ አመጣጥቶ አይደለም በቃ እግዚአብሔር ማለት ብሎ አንዳንዴ እምነት ማረፊያ ይፈልጋል ጎናቹ ያለውን ሰው እምነት ማረፊያ ይፈልጋል ባሉት አንዳንድ ጊዜ ችግራችን ያ ነው ማረፊያ ያጣል በምን ምን ላይ አርፈን እንመን ማረፊያ ያጣል ጥሪ ማረፊያችን ነው አንዱ ለጳውሎስ ራሱ እንደው ጊዜ አይበቃኝም እንጂ ጥሪው ማረፊያው ነበር ድፍረቱ ነበር በነገስታት ፊት አቆማለሁ ብሏል ታስሮ ወደ ነገስታት ለፍርድ ሲወሰድ አሃ እግዚአብሔር እኮ በነገስታት ፊት አቆማለሁ ብሎ ነው የጠራኝ እና ይፈራም ይፈራም በነገስታት ፊት ሄዶ የሚቆመው ሊገደል እንደሆነ ሳይሆን ሊመሰክር እንደሆነ ይገባዋል ጥሪያችን ውስጥ ተስፋ አለ እምነት አለ ጽናት አለ ጉልበት አለ ከዛ የእግዚአብሔር ረዴትና አቅርቦት እዛ ውስጥ እንዳለ ውስጣችን ያምናል አንቸገርም እንደገና part of you know a project and so ጥሪውን ሲያቅ የሆነ አካል መሆኑ ውስጡ ይነግረዋል እየሰማችሁ ነው ወይ የሆነ ምክንያቱም እግዚአብሔር አምላክ አንድ አጀንዳ ነው ያለው እኛ ያንዳንዳችን ወደዛ አጀንዳ ትንሽ ክፍል ተሰጥቶን ነው ምንጠራው ስለዚህ part of universe የሆነ የዓለም አቀፋዊነት ስሜት ውስጥ እንገባለን ይሄ የሚገባው ሰው ይገባዋል ብዬ ነው ማስበው ብዙ ሰው ስለሆነ የሚሰማኝ ህይወታችን የግል ብቻ መሆኑ ያቆማል ማለት ነው ስለዚህ የሆነ ዓለም አቀፋዊ ወይም ዘላለማዊ የሆነ ነገር ውስጥ ስፍራ እንዳገኘን ይሰማናል የብቸኝነት ባዶነት ምናምን የሚባለው ያለ ጸሎት ድራሹ ይጠፋል ማለት ነው አሜን ነው የሆነ ማህበረሰብ ውስጥ እንዳለን ይሰማናል አሁን እንኳን የሌሉ ወደፊትም የሚኖሩ አሁንም ያሉ ሁሉ የኛ ሆነው ይሰማናል ለምን ጥሪያችን ከነሱ ጋር መካፈል ስለሆነ ለዚህ ነው ዕብራውያን ምዕራፍ 3 ላይ ከሰማያዊ ጥሪ ተካፋዮች የሆናችሁ ይላል መካፈል ስለሆነ ሰማያዊ ጥሪ የተጠሩ ሰዎች አሉ እዛ ጥሪ ውስጥ ስፍራን ማግኘት ስለሆነ ብቸኝነት አይሰማንም እንደዚህ ብላችሁ አስቡት ጥሪን ማግኘት ማለት አንድ በጣም ትልቅ የሆነ ኮመን ኮምፓውንድ መኖሪያ ቢኖር እዛ ውስጥ እዛ ኮምፓውንድ ውስጥ የናንተ ቤት አንድ ቢኖር እና ቤት አላችሁ እዛ ቁጥሩ ይሄን ይሄን ይሃል ነው የቤቱ ቁጥር ብትባሉ ፈልጋችሁ ሄዳችሁ ማግኘት ነው then you are a part of that compound የዛ ግቢ አባል ናችሁ እናንተ ግልጽ ነው ይያልኩ ያለው ግን አንድ ቤት ብቻ ይዛችሁ ምንም ሰው የማይኖርበት ምድረ በዳ ላይ ብትኖሩ እሱ ሌላ ነው እሱ ሌላ ነው እዛ የጋራ ግቢ ውስጥ መብራት ወደዛ ግቢ የገባው በጋራ ነው ስልክ የገባው በጋራ ነው ውሃ የገባው በጋራ ነው ጋዝ ቢገባ የለም እኛ ሀገር ግን ቢገባ በጋራ ነው ወይም አፓርትመንትን ብትሉት እንደዛው ነው ሶ ጥሪን ስናገኝ ጥሪ የብቻ አይደለም ኢንተግሬትድ ነው ከእግዚአብሔር የዘላለም ሐሳብ ጋር አብሮ የተያያዘ ነው እዛ ውስጥ ሴትል ስናደርግ እንዲህ አይነት ድፍረት እንዲህ አይነት አቅም ይኖረናል ሰው ሁሉ የኛ ሆኖ ይሰማናል ሁሉ በሁሉ ደግሞ ሪስፖንሲቢሊቲ ይሰማናል ስር ያለን መሰረት ያለን እንሆናለን ማለት ነው ክብር ለጌታ ይሁን ጥሪን በመናቀ ጊዜ የሚሆነው ይሄ ነው አሁን እንዳልኳችሁ ብኩን እና አባካኝ ህይወትን ከመኖር ይጠብቀናል ብኩን ማለት ሰው ጥሪን አለማወቅ ደግሞ ልክ እንደዚሁ ብዙ ነው ምንሰራው መጨረሻ ላይ ግን ምን ይዘው ላይ ኖረን ይችላል እና ህይወት ባክና ዘመናችን ባክኖ ሊያልቅ ይችላል ማለት አንድ ቀን ጎጃም 10 አመት ቆየው አዲስ አበባ 5 አመት ቆየው አሜሪካ ይሄን ያህል አመት ቆየው
مجرشا كزي مدر لالفسل بزي ولو زماني من دنوغن تجعباج نگر يامت أهوت سيبال يمي ترقوم نگر ليت أفاي جلال بكون ناباكا ينهيوت كمانور يت أبك أنال تري ميبالو سنة تري سيبال يملو جزي عقل غاي مالت هيدا اللام يهيوت تري ندو سمونون عند سو يا أني كثرة تلالو يا غير قد أي زي يا غير السلام من هور الناس هاي عندنا يو politicانيا كبار دم يبالو سنة وسنة ثبلو سو شيء كرا كرالو نال من ينو سنة منام سيبال عندنا يو تريونو بيينو ما منو إني أي كبدنا السجن تريو كهونا أي كبدو من عندم يكبدن سيب دي بلش أرجلت إن دي إخباري هنا سو يالكوي عليك كونو ستتأرو لليلو ميكبدو مرامد لنان تايكبداتشو ايكبداتشو نداو منجويمنت تاچونو دس تاچونو يو نو مينينج اوف لايف ان متاگنيو بتنو يا ميونو نا اي بوليتيكينيا بلچ عللت اندي بي دنگتكوين بتام زاري بونت لنانتم بلچ يبللاتشو بيس اولس كولزانو بمكرا يدست ينبرو دزان بكون ناباكاين سنل يتسطنن هيوتنا ملكا مدلوچ كله وطنت لالو علاما ناغب يماناول مهون مالتي نو اغزابير يسطنن هيوت الله تسفاو ميبال ادمي الله كذا اپورتونيتيوچ الله ادلوچ الله بروچ الله گتامنيوچ الله انزان كله اقنابري لملكام اغزابير لاسبلي نغر موال علامچال اسنو بكوننت مالت انجي سرامات أتمالت هيدا اللهم بيزيلن هون إنشلالن بيزيلن تاتشن جن ما باكن لي هون إنشلال كيتا يسوس مارتان إندالات لم تباكين يادش إندالات مالتنا سلزي يباكن هيوت إنداي نورن يردانا هيوت هاتشن داي باكن كنتون داي هون يارغانا إغزابير أيلا مانات ريكا هون زمن إسكزلالم إندن ناترف بتدرغو باملاك يتك أيسانو ريكي سارا يلوم كون زمن اسك زلالم تريون كتقبلنبت غزي جمرو لزلالم معناتنا سناترفبت يمننرو ياملاك صقانو قلصنو يالكو يالوت برسو كتساكان سكيتاچن ياهون بتشا ايهونم بتري يتساكاسو سكيتو ياهون بتشا ايدلم زلالماوي نو لمثالي بيت بمسرات عند سو ديساكا يچلال لج بمولد ياو غب غب سكيت ما غب አይደለም መሄጃ ስለሆነ እነዚህ ነገሮች ሲያደርግ ተሳካልን እንችላለን ግን ዘላቂ ላይሆኑ ይችላሉ ለምሳሌ አብርሃም በይስሐቅ ተሳክቶለታል ስኬቱ ዘላለማዊ ነው ልጅ የመውለድ ስኬት ብቻ አይደለም መካን ከመባል ማረፍ ብቻ አይደለም ግልጽ ነው ይያልኩ ያለሁት ዳዊት ተሳክቶለታል ማለት ነገሰ ንግስናው ግን የዘላለም ንግስና ነው سيورد يتأفى عيدلم لمن تريس لهنا مالتنا إغزابير بتقرأو إغزابير بازلت تريوست قبتو ياغينيو سلهنا بزات همانينت يتساكالت سلهنا يغزابير تريس زلالما وينو كل جزية ياترفنا لأهون من ناترف بتالن بميمت أوم زمن أترافيوش يادرغنا أولوس إغزابير لهوتو يازلتن على ما نتري بتردى جزي يروت أبت ينبرون منجد عقومة بزمنو مهابر سبزند أنتو يتبال أبتن هلو ارقف عدر قوتوا يتشالة يوتو اللي ست اللتي ميق قبانا قرندو هنا باللج أهل اللت برا اللت أنتو يمي حسين مالت جيك بزو زمن يج أرس أبت تمرتالو كذا دمو زرالو جن كذا هلو يمي قارن አዲስ ነገር መጣ በህይወቱ ከዛ የሚቀረነው ምንድነው ያዛብ ሐዋርያ ሊሆን ነው ለሐዛብ ሄዶ አዲስ ነገር ሊሰብክ ነው ዘሩን ከዘሩ ከማህበረሰቡ ከትምርቱ ተቃራኒ የሆነ ከፍላጎቱና መሻቱ ተቃራኒ የሆነ እስከዛ እስከ ጉልምስና እድሜው ድረስ የተማረበት ነገር ሁሉ ባዶ የሚያደርግ ያምላክ ጥሪ በራለት ሲበራለት ይሄ ጥሪ አትራፊ እንደሆነ ገባውና بس بسوچ ሁሉ ዘንድ አትራፊ የሚባለውን ረባለው የሚባለውን ጥቀማለው የሚባለውን አንቱ ያሰኛል የሚባለውን በማህበረሰው ያስሞግሳል ያስወድሳል የሚባለውን ነገር እርግፍ አድርጎ ትቶ ካምላክ ጥሪ ጋር ለመተባበር
فقادنيا هنا بزي مكنيات اسكاون درس تالاك سو هنا كره جيتا سمي بارك زاري قدوس باولوس سنلالن ብዙዎቻችን በዚህ ዓለም ላይ ያለ ጥሪ በነገራችን ላይ እግዚአብሔርም ይጣራል ዓለምም ይጣራል ሰይጣንም ይጣራል ዓለም ትጣራለች እናና አገልግለኝ ትላለች እናና ፈቃዴን ፈጽም ትላለች ዓለም ደግሞ ጥሪዋን ስታስተጋባ አሳምራ ነው አስውባ ነው እሾማሃለሁ አነክሳሃለሁ አበለጽግሃለሁ የምትወደውን ሁሉ እንድታደርግ እድል ሰጣሃለሁ ብላ ራሷን ወለል አድርጋ ሰይጣን ና ወደኔ ትለናለች ጳውሎስ ይሄን ነው ስለ ጥሪ ሚስጥር ሲገባው እንቢ ያለው ጌታ ኢየሱስ ክርስቶስ በመድር ላይ በነበረ ጊዜ ታስተውሳላችሁ ዓለምንና ክብሯን አሳይቶ አለ ወድቀ ብትሰግድልኝ ይሄን ሰጣሃለሁ አለው ይላል ሌላ ጥሪ ነው ይሄ ና ጥሪ ነው ብዙዎቻችን በጥሪያችን ውስጥ ያለውን ክብር አናቀው እና በሰው ዘንድ መሞገስ እንፈልጋለን አንቱ መባል ዶክተር ሚል ነገር ከኋላ ሳይኖር መሞት አልፈልግም ምን ያረግላችኋል ምን ይፈይድላችኋል ሰዎች እንትና እንደዚህ ነው የተማረ ነው እንዲህ አለው ጳውሎስ ይሄን ሁሉ ነው ስለ ጌታዬ ዕውቀት ርባና እንደሌለው ከንቱ እንደሆነ ነገር ቆጥራለሁ ያለው አንዳንድ ክርስቲያኖች ጳውሎስ የተቀሰውን የተናገረውን ነገር ለስጋዊ ፍላጎት ይጠቅሱታል ጳውሎስ እኮ የተማረ ነበረው እኛም ነበረኝ ማለት አለብን ይሄ የስጋ ትምክት ይባላል እግዚአብሔር ይጸየፈዋል ብዙዎች እግዚአብሔር ማገልገል መፈልገው ኑሮይ ነው ምን ለማድረግ ነው በእግዚአብሔር ላይ ለመጎርመስ ነው እኔ እኮ ትቼልህ ነው የመጣሁት ለማለት ነው እኔ እኮ ዕውቀት ነበረኝ በፈልግ ለማለት ነው እኔ እኮ ይችላል የትም ቦታ ተቀጥሬ መስራት ምፈልግ ብቻል ሰው እኔ እናንተ ምን ታረግልኛላችሁ ለማለት ነው በዚህ አይነት ትቢት ለመናገር ይሄ እግዚአብሔርን ካለማወቅ የሚመጣ ነው እግዚአብሔር በጣም የሚጸየፈው አቋም ነው የሚጸየፈው አቋም ነው ከእግዚአብሔር ጸጋ የሚያጎድል አቋም ነው እኔ ድሮ አገልጋይ መባል አልወድም ነበር ነግሬያቸዋለሁ በጣም ምጣላው ነው ለሰው ተናግሬው አላቅም ፓስተር ወንጌላዊ ፓስተር መቀበል ማለት ለኔ በጣም መዋረድ ነው በጊዜው ማለት ነው መዋረድ ነው ሙሉ ጊዜ አገልጋይ ሆኖ ከቤተ ክርስቲያን ደሞዝ አልወስድም የሚለው ነገር እንደ ትቢት ቆጥሬ ነው እነት ለመናገር መውሰድ የጀመርኩት ለምን እንደዛ አይነት ልብ ስለነበረኝ እኔ ማን ነኝ አይ ካን ሚለውን እግዚአብሔር አይፈልገውም ሂ ካን ይችላል አሜን የሚለውን ነው እግዚአብሔር የሚፈልገው እኔ ይችላል እኔ ነኝ እኔ እኮ ባታውቀኝ ነው እንጂ ኋላዬን ከየት ቤት እንደመጣሁ የማን ልጅ እንደሆንኩ ትምርቴን ችሎታዬን እናንተ ባትፈልጉኝ ከፈለኩ ምናምን እሄ እግዚአብሔር በጣም ይጸየፈዋል እየሰማችሁ ነው ወይ በጣም ይጸየፈዋል እግዚአብሔር ሲገባን እንደዛ አንልም እንዴት አይነት ፉልሽነስ እንደሆነ ይገባናል ሞኝነት እንደሆነ በጣም ይገባናል ዛሬ በእውነት ለአንድ ሰው ይብራለት በጌታ በኢየሱስ ፊልጵስዩስ ምዕራፍ 3 ላይ ሐዋርያው ጳውሎስ የሚናገረውን አሁን ያልኩትን ዝም ብላችሁ ፊልጵስዩስን ብታወጡ ጳውሎስ እኮ ከኔ ከፈሪሳዊ እንደውም የገማልያል ምናም ብሎ ግን ሌላ ቦታ ላይ ሲን በሞኝነቴ ታገሱኝ ይላል ይሄን ስናገር ምንድነኝ ይላል አም ፉልሽ ይላል ፉልሽነት ነው በስ ዩ ኖ እግዚአብሔር አምላክ ልቡን ከሱ የሚመለስን በስጋ የሚታመን ሰው አይወድም እንዴ አይነት ሰው ምን አይነት ሰው ነው ይላል ይርጉም ነው ልቡን በገንዘቡ ላይ ልቡን በውቀቱ ላይ ልቡን በዘሩ ላይ ልቡን በስጋዊ ማንነቱ ላይ አንድ ሰው አይኑን ሲያሳርፍ ያኔ ከየተባረኩ ሰዎች መንደር ይወጣና የተረገሙ ሰዎች መንደር ይገባል እኔ ደግሞ እሱን አልፈልግም መባረክ እንደኔ የሚፈልግ ሰው ማን ነው እኔ መባረክ ነው የምፈልገው እንደኔ መባረክ የሚፈልጋው ቱ የሆነ
سو بتأم فراو نقدر سنو عندنا زي church project سنقدر زي إندزي لنادر قاس بنا السل هول جزي اللي بين ما تقبك أفعل قالو من أبد أبد على شوتن في تاتشون باين باين مي مثلاً أي شيء ناتس فادرجي يان على من نقدرين check مارق أفعل قالو يس ما شينه وعي أي ساكلني ما أندزاسيون أسافاري نقدر هابر ليوني شلا تسفى رجع شوت سو توروني زو باتشوي ما تايت شلا مكناتهم إن بعينه تسو وها بلي اللبت من بعلى مدربة دا بدرك جو بعلى مدربة دا بتشون ينور عليلان من تأشنن يادرك أبنال بس قام التامن إن دوم لين يطرو يهونو سو تشن في تأشون ديزورو اللي يادرك أبنال زابير في تأشون ديزورو يادرك باتشوال ترو يهونات لين أنت زابير ترو أروي ست أشون سو تش بنزاس وش تتامنو بنزاس وش تتمكو بتمرتاتشو ستتمنو بتمرتاتشو ستمكو بتشلوتاتشو ستتمنو بتشلوتاتشو ستمكو السون اغزابير بادو يادرغوال بنانتج يال لايدل سلازي بتام متنقق ياسفلغال باستر ياسفرارحن نو انداتلوي اونتون ينهغركواچو نو اندزي لال باولوس سيناغر فيليبيسيوس مراف 3 لاي فيليبيسيوس مراف 3 كني غانا تشو بيي تسفا درغالو لاچونم ميديا يياياچو يالاچو سوتش اندي قص بيي بمناغر غزي بتام يفلكوت نغر الا معناتنا هيوتاچين بدنب اندناي سفلق نو بتام قص ملو انا قص بلو اندي غبا سفلق نو وساني اند توسنو سفلق نو اندزي لال فيليبيسيوس مراف 3 لاي እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስ የምንመካ በስጋ የማንታመን እኛ የተገረዝነን ምክንያቱም በመገረዛቸው የሚመኩ ስለነበሩ ነው እኛ አለ ይሄ ትምክት አሁን አይገባንም በጣም እኮ በጣም የሚያስመካ ነው አይሁዳዊነት ማለት በጣም በጣም አይገባንም እንድክ እንደዛ አይነት አስመኪ ነገር እኔ እንደውም እንደው አይሁድ ብሆን ኖሮ በስማ በጣም ያስመካል በጣም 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 ጳውሎስ ግን እኛ አለ ጌታ ስሙ ይባረክ በመንፈስ እግዚአብሔር ምን የምንል ማለት በስጋዊ ነገር የማንደገፍ በክርስቶስ ኢየሱስ የምንመካ መመኪያችን ምክንያታችን ክርስቶስ የሆነ አቶ ተል አከሌ ገንዘቤ ምናምን የማንል ማለት በስጋ የማንታመን እኛ የተገረዝነን የተስፋው ቃል ወራሾች ነን የእግዚአብሔር ረዴት ባለቤቶች ነን አራት ቁጥር ላይ እኔ ግን በስጋ ደግሞ የምታመንበት አለኝ ሌላ ሰው ማንንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ በልጣዋለሁ ይላል እንዲማሩ ማለት ነው ይሄን የሚናገረው እናንተ እንደዚህ ትላላችሁ እኔ እኮ እንደሌለኝ ባዶ ይሆንኩት ለዚህ ነው እንጂ ስለሌላ አይደለም በስምንተኛው ቀን የተገረዝኩ ከእስራኤል ተውልድ ከቢንያም ወገን ከብራዊው ብራዊ ነኝ ስለህግ ብጠይቁ ፈሪሳዊ ነበርኩ ስለቀና በጠይቁ ቤተክርስቲያንና አሳዳጅ ነበርኩ በህግ ስለሚገኝ ጽድቅ በጠይቁ ያለነቀፋ ነበርኩ ነገር ግን ለኔ ረብ የነበረውን ማለት በህብረተሰቡ ዘንድ ትልቅ ዋጋ የሚሰጠውን ሁሉ ስለ ክርስቶስ እንደ ጉዳት ምክንያቱም እነዚህ ነገሮች ሁሉ ከክርስቶስ ያጎሉኛል ከእግዚአብሔር ጸጋ ይጥሉኛል ከጥሬጋ አያደርሱኝም ስለዚህ እንደሚጎዱ ነገር ቆጠርኳቸው እንደ ትምክት የተቀመጡ የክት ልብሶች ናቸው ለብዙዎቻችን እንደዚህ አይነት ነገሮች የሆነ ሰው ሲለን አንድ አንድ ሰው አራዳነቱን ራሱ እንደ ክት ልብስ አርጎ የሚያወራ ሰው አለ እኔኮ ጭልጥ ያልኩ አራዳ ነበርኩ ብሎ በኩራት ማለት ነው አረ ባክ ነውር ክብር በነውር ነው ይሄ አሳፋሪ ነው እየሰማችሁ ነው በጣም ከመ ካለማውቃችን ብዛት ወነት ብዙ ጊዜ ታዝብያለሁ ሰው እኔኮ ማለት ምን አይነት ነበርኩ መሰለ እግዚአብሔርን ቸርነት ኮ ለማጉላት አይደለም ሳይሆን ዛሬም ቢሆን ማንንም አይሸውደኝም አያጭበረብረኝም እኔ ማልክ በቃ እኔ ማለት እንዲህ አይነት ሰው ነኝ እስቲ ላለ ሰውየው ከላይ የሃይማኖት ካባ ለበሰ እንጂ አሁን ያወራ ያለው አራዳው ሰውዬ ነው አራዳው ሰውዬ ነው ያወራ ያለው ከዚህ ሰውዬ መጠንቀቅ ነው ራሱ እናንተንም ያው ሊያርድባችሁ ይችላል ማለት ነው
ቸርች ውስጥ ብዙ አራዳዎች አሉ። ሚኩራሩ በዛ ማለት ነው። እህቶችም ቢሆኑ ወንድሞችም ቢሆኑ 8 እና 9 አሁን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ ዕውቀት ነገር ሁሉ ጉዳት እንዲሆን ቆጥራለሁ። ስለ እርሱ ሁሉን ተጎዳው ክርስቶስን አገኝ ዘንድ በክርስቶስ በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለኔ ያለው በስራ የሆነው ማለት ነው። ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ ቆጥራለሁ። ቆሻሻ ማለት ነው። ሁሉን እንደምን ቆጥረዋለሁ? ቀድም የዘረዘራቸውን ሁሉ እንደምን ቆጥረዋለሁ? ይለይልህ ተባባሉ ጎናቸው ያለ። በቃ ጳውሎስ ምንድናቸው አለ? ጉድፍ ቆሻሻ ናቸው አለ። በቃ እናንተ ተርጉሙት። አዎ የቆጠረውን ቁጠሩና የኔስ በሉና ከቢንያም ቢንያም ብሏል። እናንተ ከየት ናችሁ? ቁጠሩትና እነዚህ ሁሉ ምኖች ናቸው አለ? ጉድፍ ናቸው አለ። ከጌታዬ በጌታዬ ስለመገኘት ስል በጌታ የማይገኙ ሰዎች ናቸው። በነገራችን ላይ እነዚህን ወርቅ አድርገው ሚሸላልሙ በየቦታው ጳውሎስ እኔ እግዚአብሔር ነህ ያለኝን ነኝ፣ ሌላ ልሆን አይገባም፣ ሌላ ልሆን አልችልም ማለቱ ነው። ጳውሎስ ምንድነው ያለው? አሁን ህብረተሰቡ ነህ ያለኛል፣ ቤተሰብ ነህ ያለኛል፣ አገር ነህ ያለኛል፣ የሰጠኝ መታወቂያ አለ፣ የሰጠኝ ማንነት አለ። እኔ ግን እግዚአብሔር ነህ ያለኝን ነኝ። ለህይወቱ ለማንነቱ ሲያሜና ትርጉም አገኘለት። ጌታ ስሙ ይባረክ። እየሰማችሁ ነው ወይ? ሲያሜና ትርጉም አግኝቶለታል ጳውሎስ። ሌላ ከሌሎቹ ማንነቶቹ በላይ የሚያስልቀው የሚያስበልጠው በክርስቶስ ሆኖ የተገኘው ማለት ነው። ጥሪው ነው ይሄን ያመጣንለት። አንድ ቀን የተገናኘው በኢየሱስ ስም ይብራልን። ሌላ ልሆን አይገባኝም አለ። ሌላ ልሆንም አልችልም። ታደርጋለህ ያለኝን አደርጋለሁ። ሌላ ግብና ሌላ ዓላማ አይኖረኝም የሚል ቆራጥና ጨካኝ አቋም እናይበታለን። ጳውሎስ ጨካኝ የሆነ ቆራጥ የሆነ የተሳሰረበትን ገመድ ሁሉ እስኪበጣጥስ ድረስ ማለት ነው ያስቻለው ቆራጥ የሆነ አቋም፣ ጨካኝ የሆነ አቋም፣ ከዛ የተገረዘ ማህበረሰብ ውስጥ የሚያወጣ አቋም የመጣው ጥሪውን ማስተዋሉ ነው። ጥሪ እንደዛ ነው የሚያደርገን። ይለየናል። ጌታ ስሙ የተባረከ ይሁን። ይለየናል። ከማህበረሰብ ይለየናል። ከህዝብ ይለየናል። አብርሃም እንደዛ እኮ ነው ያለው። ውጣና ምን ብል ነው ያለው? ተለይ እኔ ወደ ማሳይ ምድር ነው ያለው። መጠራት ማለት እሱ ነው። ጉልበትም ነው፣ ማንነትም ነው፣ አቋምም ነው፣ ቁርጠኝነትንም ያመጣል። ገላትያ ምዕራፍ 1 ቁጥር 14 ለአባቶች ወግ ከመጠን ይልቅ እየቀና በወገኔ ዘንድ በዘመኔ ካሉት ብዙዎች በአይሁድ ስርዓት እበልጥ ነበረ። ቁጥር 15 እና 16 ነገር ግን በእናቴ ማህፀን ሳለው የለየኝ። ሃሌሉያ። ከእንትን በጋሱም ያልፋል። በሚቀጥሉት ሳምንታት እናየዋለን። ከዛ ያልፋል። ጥሪ ከእናት ማህፀን ያልፋል። ጌታ ስሙ ይባረክ። ኤርሚያስ ያነግሮናል። በኤርሚያስ መጽሐፍ ምዕራፍ 1 ቁጥር 5 ላይ ገና በእናትህ ማህፀን ሳልሰራህ አወኩህ ይላል። ጌታ ስሙ ይባረክ። ገና የእናታችን ማህፀን ውስጥ ሳንሰራ እግዚአብሔር አውቆናል። እግዚአብሔር ነድፎናል፣ ቀይሶናል። ጌታ ስሙ ይተባረክ። አሜን ነው። ጳውሎስ ግን የተለየበት ጊዜ ገባው። ምናልባት የትንቢት ቃል ሰምቶ ይሆናል። አይ ዶንት ኖ ምን እንደሆነ በእናቱ ማህፀን ሳለ የሆነውን አላቅም። መለየት ነው። እዚህ ጋር መለየት በእናት ማህፀን ሊደረግ ይችላል። መለየት የሆነ ሰዓት ላይ ሊደረግ ይችላል። መወሰን ግን ዘላለማዊ ነው። ተወሰነናል፣ ለሆነ ነገር ተወሰነናል። ጥሪ ማለት ወደዛ ወደ ተወሰነው ነገር የሚመጣ ግብዣ ማለት ነው። ክብር ለጌታ ይሁን። ጥሪ ማለት በሉ እስኪ እግዚአብሔር ወደ ወሰነልን ነገር መጋበዝ ማለት ነው። እግዚአብሔር ወደ አዘጋጀልን ነገር ምን ማድረግ ነው? መጋበዝ ነው። መጋበዝ ነው። ሃሌሉያ። ነገር ግን በእናቴ ማህፀን ሳለው የለየኝ በጸጋው የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ እሰብክ ዘንድ የሚለው ዓላማን ነው የሚያሳየው፣ ጥሪን ነው የሚያሳየው። ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከሥጋና ከደም ጋር አልተማከርኩም ይላል። ጥሪ ከሰው ጋር ምንማከርበት አይደለም።
ጥሪ ከእግዚአብሔር ጋር ብቻ የምንማከርበት ነው። ጥሪ ሁኔታን ምናማክርበት አይደለም። ዘመንን ምናማክርበት አይደለም። ጓደኛን ምናይበት ምናማክርበት አይደለም። የጓደኛ ክብር፣ የህብረተሰብ ክብር፣ ያገር ክብር እየወደድን የእግዚአብሔርን ክብር ማግኘት አንችልም። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 5 ላይ እርስ በርሳችሁ ክብርን የምትሰጣጡ ካንዱ ከእግዚአብሔር የሆነውን ክብር እንዴት ታገኛላችሁ አለ። አንድ ሰው የእግዚአብሔርን ይሁንታ የእግዚአብሔር እንዲያከብረው እግዚአብሔር ስፍራ እንዲሰጠው በእግዚአብሔር ፊት ስፍራ የተሰጠው ሰው እንዲሆን ከፈለገ የህዝብን ክብርና ስፍራ ለመጣል መጨከን አለበት። አሜን ነው? ምን ማድረግ አለበት? መጨከን አለበት ባስፈለገ ጊዜ ለመጣል። ጳውሎስ አሁን በእኛ ዘንድ እጅግ የከበረ ነው። ቢመጣ እዚህ ቦታ እንዴት እንደምንሆን አናቅ። ግን በዘመኑ የተጠላ ነው። እንደ ብድ የሚቆጠር ነው። እንደ ጉድፍ ሆነን ይላል። እንደ ጉድፍ ተጠርጎ የሚጣል ነበር። ጥለውታል። እንደዛ እንደ ጉድፍ ጥለውታል። በዘመኑ የተወደደ የተመሰገነ የተደነቀ ነበር። ነገር ግን የዘላለም ጥሪ የገባው ነው። ስለዚህ ጥሪ ለዘላለም አትራፊ ነው ብያቸዋለሁ። ያው ትርፍ አሁን ይታይበታል። እንደዚህ አይነት ጭከና ማለት እንቢ ለማለት የሚያስችል ጥሪ ነው። እንቢ የሚያሰኝ ጥሪ ነው። ከስጋና ከደም ጋር ግን መማከርን አይፈልግም። ኢቭን ከኛ ጋር ከራሳችን ጋር ስጋዊ ፍላጎትና መሻት ጋር ክብርና ዝና ጋር ማንነት ጋር መማከር አይፈልግም። ጥሪ እንደ ጳውሎስ አይነት አቋም ካልያዝን መንፈሳዊ ህይወታችንና ለቷይ ኑራችን እየቀል ይሆናል። እየጨረስኩ ነው። እንደ ጳውሎስ አይነት አቋም የሌለው ሰው ማለት ከደምና ከስጋ ጋር አልማከርም ያባቴና ያምላኬ ፈቃድ ለህይወቴ ይሄ ነው ህይወቴ ለዚህ ነገር እሰጣለሁ ብሎ አንድ ሰው በህይወቱ እንደ ጳውሎስ ካልጨከነ በህይወቱ እንደዛ አይነት ጭካኔ ከሌለው ቀድም ያልኩት ነገር ሁሉ ይሆናል። ሁለተኛ መንፈሳዊነቱና ህይወቱ ማይገናኝ ይሆናል። ብዙ ሰዎች መንፈሳዊ ህይወታቸው እየቀል ነው ማለት ብዙ ነገራቸው እየቀል ነው። ትዳራቸው ለብቻ ነው ባለፈው ብየዋለሁ። የቸርች ላይፋቸው ለብቻ ነው። የቢዝነስ ላይፋቸው ለብቻ ነው። ሁሉ ነገራቸው የተበታተነና የተበጣጠሰ ነው። አንዱ አንዱን የሚደግፈው አንዱ አንዱን የሚረዳው አንዱ አንዱን የሚያጸናው አይደለም። አንድ ሰው የእግዚአብሔርን ጥሪ ሲያቅ እና ለዛ ጥሪ ምላሽ ባግባቡ ሲሰጥ የሚሆንለት ነገር ምንድነው? በህይወቱ ዙሪያ ያሉት ነገሮች ሁሉ ተያይዘው ለጥሪው አገልጋዮች ይሆኑለታል። ስለዚህ የተከፈለ ህይወት አይኖረውም። ቸርች ሲመጣ አሁን ሰው ይሄን እየጻፍኩ ያያዩት ነበር። አንዳንዱን ሰው ያያዩት ነበር። ለምሳሌ ቅዳሜና እሁድ ከስራው ጭልጥ ብሎ ወጥቶ በቃ ሌላ ቦታ ላይ ይቆይና ሰኞ የድብርት ቀን ነው አይደል? ለብዙዎች ማንዴ አይደለም የሚባለው? የምን ቀን ነው? ለምን መሰላችሁ? ከሌላ ላይፍ ነው የምትወጡት። ሌላ ቸርች ቸርች ያለን ሰዎች ማህበራዊ ነገር ላይ ህይወታቸውን የሚያባክኑ ሰዎች እንደዛ ይሆኑና ሰኞ ሌላ ላይፍ ነው። ከትናንት ህይወታቸው እሁድ ካሳለፉበት ቅዳሜ ካሳለፉበት ህይወት ጋር ግንኙነት እንዲኖረው አላደረጉትም። ፍሰት የለውም። ሌላ ኢንቫይሮንመንት ነው። ስለዚህ ጧት ሲነሱ ራሳቸውን ከዛ ጋር አጀስት ለማድረግ ማለት ይጠበቅባቸዋል። መጣ ደሞ ይሄ ስራ ደሞ ወደ እስራኤል ይሄድ ብለው ይሄዳሉ። ከዛ ስራ ጭርስ አድርገው ቦርሳቸውን ብድግ ሲያደርጉ ቤት ደግሞ ሌላ ላይፍ ነው። ሌላ ጋውን መልበስ አለባቸው አሁን። ሰው አሁንም ሌላ ነገር ይመጣል። በቃ ላይፍ እንደዚህ ዝብረቅርቅ ያለ የሚሆነው ጥሪን ካለማግኘት ነው። ጥሪን ስታገኝ ኢንጆይ ታደርጋለህ ሁሉ። ለምን እዛ እንዳለ እዚህ ከመታመልከበት ጋር የተያያዘ ነው። ወደ ቤት ስትሄድ የተያያዘ ነው። መንፈሳዊ ህይወት የተያዘ ነው። ጸሎት የተያዘ ነው። ልመና የተያዘ ነው። እግዚአብሔርን ማመን የተያዘ ነው። ተስፋ ማድረግ የተያዘ ነው። በሁሉም ምታጭድበት ነው። ምትሸለምበት ነው። ዋጋ ምታገኝበት ነው። ጥሪ ማከላዊ ነው ማለት ነው። የህይወታችን ማከላዊ ነው። ጥሬ እንዴት ነው አውቃለሁ ነው ራሴ ግን መጀመሪያ የጥሪን ዋጋ በደንብ ስናውቀ ነው ጥሪን እንዴት ነው ማውቀው ታዲያ ወደሚለው የምንሄደው። ለዛ ነው ይሄን ያወራችሁ ያለ።
ለህይወቱ ጥሪ ምላሽ ያልሰጠሰው የሚሆነውና ሆነ የነገርኳችሁ ወዳጆቹ እንኳን ሳይቀር የተለያዩ ናቸው እና ቋንቋውም ሰው የተለያየ ነው ስልኩ ራሱ ሲደወል የመስሪያ ቤት ቋንቋ አለው የቸርች ቋንቋ አለው የጓደኛ ቋንቋ አለው የናት ቋንቋ አለው ያባት ቋንቋ አለው ሰውየው ልክ እንደዚሁ ኃይሉ ሁሉ የተከፈለ ነው ምን ሊያደማ ይችላል ማለት ምን ነገርን ወደ ፍጹም ፍሬ ሊያመጣ ይሄን ሁሉ ኃይል አስተባብራችሁ ግን ትዳራችሁን ግንኙነታችሁን ቸርች ማምለካችሁን ኤቭሪቲንግ አስተባብራችሁ እግዚአብሔር በጠራችሁ ላይ ስታደርጉት ፍሬያማነታችሁ ሰሞኑን አንድ ነገር ካሁን በፊት ካሁን መቼም ይሄ የኢንፎርሜሽን ዘመን ነው እና ማታውቁትን ሁሉ ነው የምታዩትና ካሁን በፊት ብዙ ጊዜ ስለ ፎከስ እናገራለሁ አንድ ሰው ጥሪ ሲያገኝ ፎከስድ የሆነ ላይፍ መኖር ይችላል ፎከስ ደግሞ ፓወር ነው እና ይሄን ምሳሌ ስሰጥ በሌንስ ነበረ ኮንቨርጂንግ ሌንስ የሚባል የፀሐይን ብርሃን ትምህርት ቤት ይያለን ያሳዩን ነበር እንዴት አርጎ ባንድ ቦታ ላይ እንደሚያደርግና እኛን ምንም የማያቃጥለን ያ ብርሃን ሌንሱ አንድ ላይ ሲሰበስበው ወረቀቱን በሳት ያቀጣጥለዋል ማንንም እጁን እንደዛ ማስነካት አይችልም ያ ፓወር ነው የፎከስ ፓወር ነው ያ አንድ ቦታ ላይ የመሆን ኃይል የሚያመጣው ነው ሰሞኑን ግን ያየሁት ምንድነው ውሃ በጣም በጠበበ ከሌላ ቦታ በኃይለኛ ፎርስ መጨረሻ ግን እጅግ በጠበበ ነገር እንዲያልፍ አድርገው መሳሪያ በውሃ ኃይል ማለት ነው ብረት ሲቆረጥ ልክ እንደ ሌዘር ሆኖ ውሃ ሲቆርጥ አየሁ that is the power of focus አሁን ሁሉ ነገር የሚጎረምስብን የተበተነ ኃይል ነው ያለ አምሮአችን የሚበትን ሐሳባችን የሚበትን እቅዳችን የሚበትን ነው ያለን ጥሪያችን ስናገኝ እንሰበሰባለን ሁሉም ወደ ጠሩ ግንባር እንዳለው ሰውየው ሁሉም ብለን አንድ ላይ እናዘምተዋለን ማለት ነው አሜን ነው ይዝመት በጌታ በኢየሱስ ስም እንደው በጣም ሁሌ ቻሌንጅ ማድረግ ደስ ይለኛል አንዳንዴ ሰዎች ስጦታቸውን እንጂ ጥሪያቸውን ሳያገኙ እናገኝና ያቻለን ስጦታቸውን ያገኙታል ከዛም እንዲህ አይነት ሰዎች ምን እንደሚሉት አቃላችሁ ባልና ሚስት ናቸው አይደለ የኔ ስጦታ የሚስቴ ስጦታ መነገድ ነው ሂጂና ነግጂ ይላታል ስጦታው ነው ያ የኔ ስጦታ ደግሞ መስበክ ነው ስለዚህ ቸርች ሊድና ምን ልበል ይላል ልስበክ ይላል ፓስተር ይሆናል ቤተክርስቲያን ይመራል ሚስቱ ደግሞ ዱባይ ሄዳ ትነግዳለች ስጦታው ምን ስለሆነ መነገድ ስለሆነ እሱ ቸርች ይሰብካል ስጦታው ምን ስለሆነ መስበክ ስለሆነ ጥሪያቸው ግን you know የባልና ሚስት ጥሪ አንድ ነው ስጦታ ልዩ ልዩ ነው የተስፋ ቃልን አብረው ወራሾች ናቸው ይላል አብርሃምና ሳራ አብረው ነው የወረሱት የተስፋ ቃል ስጦታቸው ግን ይለያያል እሱ ወንድ ነው እሷ ሴት ናት ጥሪ ያልገባው ሰው እንዲህ አይነት ነው ቤቱ ይበተንበታል ቤቱ ይበተንበታል አንቺ ዛዋይ እኔ እዚህ ውላለሁ ነው የሚለው የቤቱን ኃይል እንኳን ማሰባሰብ አይችልም እንዴ ባገኛችሁ ታጋጣሚ ነው መሰበስቡት እናንተ ጥሪ ሲገባችሁ እንዴ ይሄኛው ሰው ለዚህኛው ጥሪ ናግባ ነው የምትሉት ሂድ አትሉም ናግባ ነው እንኳን ሂድና ልትሉት ማለት ነው ከኔ ጋር ናችሁ ወይ በጌታ በኢየሱስ ስም መገለጥ ይሁን በእነዚህ ሳምንታት ብርሃን ይሁን በጌታ በኢየሱስ ስም መስመር ውስጥ መግባት ይሁን በጌታ በኢየሱስ ስም ሃሌሉያ ክብር ለስሙ ይሁን አሜን ሃሌሉያ አሜን በሚቀጥለው ጊዜ በኋላ ማለት ነው ቀጥልበታለሁ አሁን ተነስተን ጸልያለን ጊዜያችንን ለመቆጠብ ሃሌሉያ ጥሪ ምንድነው የሰው ምርጫና የእግዚአብሔር ሉዓላዊነት the sovereignty of God and human choice ወይም ደግሞ free will እንለው እሱን እናያለን በነገራችን ላይ አሁን ማለዳ እናያለን ብዬ ነበር አልቻልኩም ጥሪ what is calling ምንድነው
የሰው ምርጫ በጣም እንደሰሙት በየነ ወደፊት የሰው ምርጫ ብዙ ሰው የሚወዛገበበት ሰው ነጻ ፈቃድ አለው ከዛ እግዚአብሔር ደግሞ ይመርጣል እነዚህ ነገሮች እንዴት ነው የሚታረቁት የሚለውን እና ያለን የፈቃድ ሁሉ ምንጭ እግዚአብሔር ነው ጌታ ስሙ ይባረክ ይሄ በዚህ ክፍል ይዤ የነበረ ነው ግን ስላላለቀ ወደሚቀጥለው ያልፋል ለሚቀጥለው የሚያስኩታል ተባርካችኋል በመናገረው ነገር ሃሌሉያ ሃሌሉያ ታገሱ ያለ ጊዜው ጥያቄ አጠይቁ ታዲያ ጥሬን ጥሬን አትበሉን መጣበታለ በመጀመሪያ ግን የጥሪ ምንነት መሰረቱ እንደዚህ ከገባን በኋላ ቀስ ይያልን ጥሪያችን እንዴት እናውቃለን ጥሪያችን እንዴት እንፈጽማለን በጥሪያችን እንዴት ስኬታማ እንሆናለን የሚሉትን እያየን እንሄዳለን ከዛ እንደ ታላቅ ሰራዊት ላንድ አላማ እንሰለፋለን ጌታ ስሙ ይባረክ አስፈሪ ማን ነው ብትሉ አላማ ይዞ የተሰለፈ ሰው ነው አላማ ይዞ የተሰለፈ ምንድነው አስፈሪ ይሆናል አስፈሪ አስደንጋጭ ቤተክርስቲያን አስፈሪ አስደንጋጭ ሰው አላማ ጥሪ ያለው ነው ጌታ ስሙ ይባረክ ያ ማለት አሸናፊ ነው ማለት ነው ዛሬ በኢየሱስ ስም አሸናፊ ሆኖ መውጣት ይሆነላችሁ ሃሌሉያ ድል ነስቶ መውጣት ይሆንላችሁ ዛሬ በጌታ በኢየሱስ ሁላችን አስቀድሞ የታዘዘልን ነገር አለ አለ በጣም እኔ ደስ ይያለኝ ነው ይሄን ትምርት ያዘጋጀሁት በጣም ደስ ይያለኝ አይዩት በተለይ ኤርሚያስን ብታነቡ በጣም ምስጢር ይገባቸዋል እኔ በሆድ ሳልሰራህ ምን ብያለሁ አለ እግዚአብሔር አውቄሃለሁ ማለት ምን ማለት ነው ነድፌሃለሁ ዲዛይን አድርጌሃለሁ በሆድ ውስጥ አበጀው እንጂ ከዛ በፊት ነው የነደፍኩ ምን እንድትሆን ነብይ እንድትሆን የወሰንኩት ገና በሆድ ምን ሳልልህ ነው ኤርሚያስ እኮ እኔ ልጅ ነኝ ህፃን ነኝ ይያለ ነው ከዛ እኔ ህፃን ነኝ አትበል because እኔ ገና በሆድ ሳልሰራህ አውቄሃለሁ ድንገት አይደለም አሁን መጥቼ ይሄን አድርግ ብዬ ቤት ስራ የሰጠው ድንገት አይደለም አይ ዲዛይን ዩ ነው ያለ እኔ የእግዚአብሔር ስራ ነኝ በሉ እስኪ በደም አረ በደም ጮህ በሉና እግዚአብሔር ዲዛይን አድርጎኛል የእግዚአብሔር ንድፍ ነኝ በሉ እስኪ ሃሌሉያ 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 ክብር ለስሙ ይሁን ከዛ ከማህፀን ቀድሻለሁ መለየት ማለት ነው ከዛ ደግሞ now I appointed you as a prophet አለ አሁን ደግሞ ምን አድርጌያለሁ አለ ነብይ አድርጌያለሁ ይሄ ግን አሁን ነብይ የምናገረው አሁን የተጀመረ አይደለም ገና እናት ማህፀን ውስጥ አትገባ በኔ ዓለም ውስጥ በዘላለም ውስጥ አስብያለሁ አቀጃለሁ ጌታ ስሙ የተባረከ ይሁን in time በጊዜ ደግሞ የሆነች ሴት ማህፀን ውስጥ እንድትገኝ አድርጌያለሁ ለዚህ ስራ ለይቻለሁ አሁን ደግሞ I appointed you አሁን ሹሜሃለሁ አለ በሰው ህይወት ውስጥ እነዚህ ሂደቶች አሉ የመታወቅ አለ የመሰራት አለ የመለየት አለ ከዛ የመሾም አለ የመደረግ አለ ጌታ ስሙ የተባረከ ይሁን በእውነት ከሃስ ከፐሱ ይሁን አልፋና ኦሜጋችን እሱ ይሁን በጌታ በኢየሱስ አልፋና ኦሜጋችን እሱ ይሁን በጌታ በኢየሱስ አላይመንት ዲቫይን አላይመንት ማለት ይሄ ነው እግዚአብሔር አስቀድሞ ስለኛ ወዳሰበው ነገር መመለስ እኛ ወደኛ ለኛ ባሰበው ነገር ውስጥ መግባት በዛው ስመረጥ ከዛ ሩጫ እንጨርሻለሁ እንላለን ይወላች በጣም በርግጠኝነት ማለት ነው በእውነት ብዙ ማስረጃ ላይ በሚቀጥሉት ጊዜዎች አብረን እናየው ተወስናቸዋል አሜን ታስባቸዋል አሜን ተወስነናል ታስበናል ታቀደናል ጌታ ስሙ የተባረከ መጨረሻ ላይ የዛሬ ትምርት የነበረው በሁለተኛው ክፍለ ጊዜ መጨረሻው የነበረው የዛሬው መጨረሻዬ ሮሜ ምዕራፍ
አስራ አንድ ያለው ነበር ግን አልቻልኩም አያችሁ በጣም በጣም ባጭር ጨርሳለሁ ይያልኩ ነው የመጣሁት ጌታ ስሙ የተባረከ ይሁን ምን የሚለው መሰላች ቁጥር 36 ላይ ነው ሁሉ ከርሱና ሁሉ በርሱ ሁሉ ለርሱ ነውና ይሄ ሂደት እኮ ነው መነሻ አለ ከማን ከርሱ መንገድ አለ በማን በርሱ መድረሻ አለ ለማን ለርሱ አንድ ሰው ህይወቱ ሙሉ የሚሆነው እዚ ሳይክል ውስጥ ሲገባ ነው እዚ መስመር ውስጥ መግባት ይሁን በጌታ በኢየሱስ ከርሱ በሆነው سنጀምር በርሱ سنቀጥል መጨረሻ ለሱ ሲሆን ያንተ ሰውነት ትክክለኛ ሰውነት ይሆናል ይሄ ነው የሰው ታሪክ ይሄ ነው ይሄ የሚናገረው ስለ ሰው ነው ስለ መመረጥ ነው በጸጋ ስለ መጠራት ስለ መመረጥ ይናገርና ምን ይላል መሰላችሁ ጳውሎስ እንዴ በጣም ኩብ ከአምሮ በላይ ነው ጥያቄ አርጊመንት አለ እዚህ ጋር በጣም ኃይለኛ አርጊመንት ነው ምራፍ 11 ላይ ያለው ምራፍ 9 እና 11 ላይ እየሰማችሁ ነው ወይ ወይኔ ላንድ ሰው ይብራለት በመንፈስ ቅዱስ ስለ እስራኤል መመረጥ እና ስለኛ ስለአሁኑ ዘመን መመረጥ ስለሐዛቦች ነው የሚናገረውና ይናገርና ጥያቄዎች አሉ በሰው ዘንድ የሚጠየቁ ጥያቄዎች የእግዚአብሔር ምርጫ ሲባል የእግዚአብሔር እቅድ ሲባል የእግዚአብሔር አስቀድሞ መወሰን ሲባል እሱ ብዙ ጥያቄዎች ሲመልስ ይቆይና መደምደሚያውን ምን ያደርጋል በቃ ባጭሩ ማለቱ ነው ሁሉ ከርሱ ሁሉ ደግሞ በማን በርሱ ሁሉ ደግሞ መጨረሻ ላይ ለማን ለርሱ ከዛ በኋላ ገሃነም ሰዓት ምንድነው ብትሉ ሁሉ ከርሱ ያልሆነ በርሱ ያልሆነ ለርሱ ያልሆነ ነገር ማስወገጃ ነው ማስወገጃ ማስወገጃ ማለት ስራችን ሁሉ ማለት ነው ሰው ብቻ አይደለም ገሃነም ሰዓት በገሃነም ሰዓት ይቃጠላል የሚለው ሰውን ብቻ አይደለም ስራችንም ነው ከርሱ ያልመነጨ በርሱ ያልሆነ ለርሱ ያልሆነ መጨረሻ ላይ ሁሉም በሳት ተቃጥሎ ምን ይሆናል ይጣፋል ማለት ነው ይጣፋል ይጣፋል ሁሉም እንጻችን በሉ ቤታችን በሉ ድርጊታችን ሐሳባችን ቀዳችን everything ከእግዚአብሔር አብ የፈቃድ ምንጭ ውስጥ ያልፈለቀ ያልመነጨ ሁሉ ከርሱ በሉ እስኪ ሁሉ በርሱ ፋይናሊ ሁሉ ለማን ለሱ በቃ የማይሆን ነገር ሁሉ አስረግጬ ነግራቸዋለሁ በምንም ዕውቀት አድርጉት በምንም ጥበብ አድርጉት በምንም ችሎታ አድርጉት በምንም ዝና አድርጉት እኔ አይደለሁም እናገረው እግዚአብሔር ቃል ነው የሚናገረው መጨረሻው ሰዓት ነው የሚሆነው መጨረሻ የሚተርፈው ከርሱ የመጣ ለበርሱ የሆነ ለርሱ የሆነ ነገር ነው ለዚህ ደግሞ መፍትሄው ምንድነው እግዚአብሔር ሆይ ጥሬ ታዲያ የት ነው ያለው ለምንድነው የፈጠርከኝ አሳይመንቴ ምንድነው ባንተ ማደርገው ቀድም ምን በያለው እዚህ ጋር ነው ያለው እንግዲህ ጥሪ ከርሱ ነው ከዛ ጸጋ የሚባለው ነው በርሱ ማለት ጸጋ ማለት ነው በርሱ ማለት ከኔ ጋር ናችሁ ወይ ጸጋ ማለት ነው በርሱ ማለት የተጠራነውን ህይወት ያገኘነው የምንኖረው በርሱ ነው ጌታ ስሙ ይባረክ ከዛ ግሎሪ ነው ደግሞ ለርሱ ማለት ፋይናሊ ማለት ነው ጌታ ስሙ የተባረከ ይሁን የመጨረሻ ክብር ማለት ነው ለርሱ ማለት በዛ ክብር መኖር ማለት ነው የመጨረሻ ለርሱ ይሄ ነው ጸጋ አለ መሃል ላይ ፍቅር አለ መጀመሪያ ላይ ክብር አለ መጨረሻ ላይ ወይኔ እኔ በጣም ተቃጠለው እስቲ ፍቅር አለ መጀመሪያ በሉ እስኪ ዓለም ሳይፈጠር አስቀድሞ በሉ እግዚአብሔር አምላኬ በፍቅር መርጦኛል በሉ እስኪ በልጁ በኢየሱስ ክርስቶስ ጸጋ ደግሞ ያን ምርጫ በሕይወቴ አጽንቶታል መጨረሻ ደግሞ ለሱ ያከብረኛል በሉ እስኪ አው ለሱ ክብር ይሆናል መጨረሻ ክብር ለጌታ ይሁን መደምደሚያው እሱ ነው በእግዚአብሔር ፍቅር የተጀመረ በክርስቶስ ኢየሱስ ጸጋ የሚቀጥል መጨረሻ ለሱ ክብር ይሆናል ከዚህ ውጪ የሆነው ነገር ስለዚህ everything ወደ መስመር ምናስገባበት ጊዜ ነው በል ሁሉ ነገርን በሉ እስኪ ወደ መስመር ማስገባበት ጊዜ ነው
የሪደምሽን ጊዜ ነው ማለት ነው። በኢየሱስ ደም ተዋጅቶ መግባት አለበት። በእግዚአብሔር ኃይል መግባት አለበት። መስተካከል አለበት በጌታ በኢየሱስ። ባለት ዳሮች ቤታችሁ ሄዳችሁ የቤታችን ጥሪ ምንድነው ብላችሁ ጠይቁ። የቤታችን ጥሪ ቤት ጥሪ አለው። እኔ አሁን ጌታ አመሰግናለሁ ዘግይቶ ነው የሚገባን ግን አሁን ገብቶኛል። ልጆችም እንዲገባቸው ፈልጋለሁ ካልገባቸው አደጋ ስለሚሆን ኮሊንግ የፋሚሊ ነው የቤተሰብ ነው። ሰዎች ይሄ ስለገባቸው አሁን ለምሳሌ አይሁድ ንግድ በፋሚሊ ነው የሚነግዱት። ኮካኮላ ኮልጌት ምናም ብዙ አሜሪካ ውስጥ ያሉት ሂዩጅ ሂዩጅ የተባሉ ያሁዳውያን ናቸው። ከፋሚሊ ወደ ፋሚሊ ነው የሚወረሰው። ያን የታገኙት ብትሉ ከእግዚአብሔር ቃል ነው ያገኙት። እየሰማችሁ ነው? ሚስጥሩን ያገኙት ከማን ቃል ነው? ከእግዚአብሔር ቃል ነው። ኮሊንግ ነው። የፋሚሊ ኮሊንግ ነው። አሁን እኮ ሳይንስ ራሱ ደርሶበታል። በሁሉም በጤናውም በሉ በክህሎትም በሉ በማንኛውም ይጠይቃቸዋል። የሆነ ቦታ ላይ በቤተሰብህ እንዲህ አለ ወይ? አንድ ጊዜ አንዱን በቤተሰብህ ዘፋኝነት ሚሞክር ነበር ብሎ ሲጠይቁት ሰማሁኝና ደነገጥኩኝ። እንዴ ይሄም ነገር በፋሚሊ ነው እንዴ የሚቀጥለው? አዎ አዎ። ግን ችግሩ ምንድነው? የፋሚሊውን የዘሩን ማወቅ አለበት። እግዚአብሔር የሰጠውን ማለት ነው። እኔ እግዚአብሔርን ቃል ባለ ስልጣንነት ለምትቀበሉ ነው ማወራው። ብዙ ምክንያት ላላችሁ ላይሰራ ይችላል። ለዛ ቆኑ ልጅህን በሚሄድበት መንገድ ምን በለው ሚለው ምራው። ምኑን ተመረው አለ ታዲያ እንደፈለገ ሚሆን ከሆነ? አይሁዳዊ አባት ልጁን ጥሪያቸው አንድ ስለሆነ እሱም ይሰራው ነው የሚያሳይ። ካራክተሩንም ስራውንም ኤቭሪቲንግ ያሳየዋል። ስቴፖች አሉት ወደዛ ማቹሪቲ የሚያመጣበት። ማቹርድ ሲሆን ካባቱ ኦቨርቴክ አድርጎ ይቀጥላል። እሴ ኮሊንግ ካባት ጋር እንደነበርኩ እኔ ካንተ ጋር ሆናለሁ የሚለው ያን። አሜን። ቤተሰብ ጥሪውን ማግኘት አለበት። ስጦታው ልዩ ልዩ ነው። ችግራችን ምንድነው? ስጦታ ላይ ነው ዲፔንድ የምናደርገው። ስጦታ ጥሪ አይደለም። ተግባብተናል አሁን አይደለ? ኦኬ። ባንድ ቤተሰብ ውስጥ ልዩ ልዩ ስጦታ ይኖራል? አዎ ይኖራል። ጥሪ ግን አንድ ነው። ያ ፋሚሊ እንዲፈጽመው የሚፈልገው እግዚአብሔር የሰጠው ጥሪ አለ። ወላጅ አደራ አለበት ማለት ነው። እግዚአብሔር ይሄን ቤተሰብ ለዚህ ጠርቶታል ማለት አለበት። አሜን ነው? ግን ያንተ ስጦታ ይሄ ነው። ያንተ ስጦታ ይሄ ነው። ያንተ ስጦታ ይሄ ነው። ጥሪያችን ግን አንድ ነው። ጥሪያችን ስንት ነው? አንድ ነው። በስጦታ ያን ጥሪ ታገለግለዋለህ። ያኛውን በዛኛው ስጦታ ያን ጥሪ ያገለግላል። ያኛውን በዛኛው ስጦታ ያን ጥሪ ያገለግላል። ሁሉም አንድ ርሻ ላይ ይገኛሉ። ስራቸው ግን የተለያየ ነው። በእውነት በተሰባችሁ በዚህ በረከት የተባረከ ይሁን በኢየሱስ ስም። ጻድቅ ለልጅ ልጁ ርስትን ትቶ ይሄዳል ያልፋል ይላል። ቤት ንብረት ነው እንዴ? ጥሪ ነው ጥሎት የሚሄደው። የመጀመሪያው ትልቁ ነገር የእናቴ ያባቴ ማለት ያለበት ልጅም እሱን ነው። ሃሌሉያ። ጌታ ሆይ በሉት እስኪ። ጸልዩ ጸልዩ ጸልዩ። በእውነት ዛሬ ብዙዎቻችሁ ዘይት ይዛችሁ እያየሁ ነው። በእውነት ነው የምነግራችሁ። እንዲያው ስለ ጥሪያችሁ ራሱ ጤንነታችሁ ይመለሳል። አትሞትም፣ በህይወት ትኖራለህ። የጌታን ስራ ትናገራለህ። ኦኬ። ስለምትናገረው ስራ ስትል እግዚአብሔር ይፈውሳል። ስለዚህ ዘይትም ያዛችሁ አንሱት። ሁላችሁም ተነሱና ሃሌሉያ ሃሌሉያ ሃሌሉያ። በጌታ በኢየሱስ ስም በጌታ በኢየሱስ ስም አባት ሆይ እንደተናገርከን ዲቫይን አላይመንት ይሁን በኢየሱስ። ከ
ጥሪ ጋር የማይበጅ ነገር ሁሉ መስተካከል ይጀምር በኢየሱስ አላማን ሰርቭ የማያደርግ አላማን የማያገለግል አንድ አይሁዳዊ ራባይ ማለት በክርስቶስ የማያምን ራባይ ጀስት ራባይ ሲሰብክ ሰማሁት እና ጣም ገረመኝ ምን አለ ሙሴን እግዚአብሔር ለምን በፈርዖን ቤት እንዲያድግ እንዳደረገው ታቃላችሁ አለና because of his calling ነው አለ ከጥሪው የተነሳ ነው ለምን በእስራኤላውያን መካከል ቢያድግ ኖሮ የባርነት ሜንታሊቲ ይዞ ነበር የሚያድገው ያን የባርነት ሜንታሊቲ ለማስጣል ልዑል አድርጎ አሳደገው አለ ልዑል አድርጎ አሳደገው everything ማለት ነው for a purpose ነው የሚሰራው everything ትምህርት ቤት ስትገቡ ከሰው ጋር ግንኙነት ስታደርጉ አሜን ጥሪ የሚባለው ዋና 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 አሜን ምክንያት ነው አሜን እሱን አለማወቅ ደግሞ ጅል ያረጋል ሙሴ እድለኛ ሆኖ አወቀ ገና በልጅነቱ ናቱ አሳወቀችው በልጅነቱ አወቀ እድለኛ ነበር ከዛ ከተጠራው ጥሪ ጋር ሲያስተያየው የፈርዖን የልጅ ልጅ ተብሎ መጠራት ምንም ጥቅም የለውም ምንም ክብር የለውም ስለዚህ የፈርዖን ልጅ ተብሎ መጠራትና በኋላ ፈርዖን ሲሞት መንገስ ምንም ዋጋ የሌለው ሰዎች እጅግ የሚመኙት የሚናፍቁት የማይገኝ ድል ነው ግን ሙሴ ከዛ የላቀ ነገር ገባው ስለገባው አገለገለው ያ እያንዳንዱ ነገር እየመጣ የሚከብርብን የሚሰለጥንብን ትልቅ ስፍራ በህይወታችን በቤታችን በትዳራችን የሚይዝብን ከሁሉ የሚበልጥ ሰማያዊ የሆነ ጥሪ ካልታየን ነው ሰማያዊ ጥሪ ዛሬ ብርሃን ይሁን በኢየሱስ አሜን ሪሎኬት አርገኝ ጌታ ሆይ ስፍራዬን አስይዘኝ ማለት ባሉት ባሉት እስራኤላዊ ሁሉ በከናን ምድር ገና ከመግባቱ በፊት ስፍራው ተነግሮት ነበር የት የት ደቡቡን ሰሜኑን ምስራቁን የትኛውን እንደሚወርስ ተነግሮት ነበር እግዚአብሔር ሆይ ሪሎኬት አድርገኝ ባሉት በሉት በትህትና ጠይቁት ስፍራዬን አስይዘኝ በሉት በደም ዋጋ ለመክፈል ድፍረት የሚሰጣችሁ ስፍራ መስዋዕት ለመሆን ድፍረት የሚሰጠንን ስፍራ እርሱን እግዚአብሔር ያሳየን በጌታ በኢየሱስ ጸልዩ ጸልዩ ወገኖቼ እግዚአብሔር የልቦናችን አይኖች ያብራ ጠይቁት ጠይቁት ያንዳችን ካንዳችን አንድ አይነት አይሆንም ግን እግዚአብሔር ለኛ ያዘለን ያብራልን በጌታ በኢየሱስ ጠይቁ የጸሎት ሰዓት ነው ጠይቁት እናንተ ራሳችሁ ጠይቁት የልባችሁ መሻት ይሁን ይሄን ቴሌቪዥን እያያችሁ ያላችሁ ለቤተሰቤ ያሰብከውን ነገር አሳየኝ ያቀድከውን ነገር አሳየኝ ቤቴን ባላማን እመራ ዘንድ ቤቴን በራእይ እመራ ዘንድ ቤቴን በጥሪ እመራ ዘንድ ለቤቴ ማወርሰው ጥሪና አላማ ይኖር ዘንድ ጌታ ሆይ አሳየኝ አመልክተኝ በሉት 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 አመልክተኝ በሉት ጠይቁት ባለ ትዳሮች ጠይቁት ከእንግዲህ በኋላ ልታገቡ ያላችሁ ጠይቁት እግዚአብሔር ሆይ አመልክተኝ በሉት ለቤቴ ያለህን አላማ አመልክተኝ ለትውልዴ ያለህን አላማ አመልክተኝ የሚሄድበትን ቂያስ አሳየኝ የሚሄድበትን የህይወት ቂያስ አሳየኝ በመሰለኝ መሄድ አልፈልግም ደስ ባለኝ ነገር መሄድ አልፈልግም በፈቃድ መንገድ መሄድ ፈልጋለሁ በሐሳብ መንገድ መሄድ ፈልጋለሁ በጌታ በኢየሱስ ስም አሳየኝ ፍላጎታችሁ ከሆነ ጸልዩ መሻታችሁ እሱ ከሆነ ጸልዩ ቀስ በቀስ እግዚአብሔር ያበራላችኋል አንድ ባንድ እግዚአብሔር ማሳየት ይጀምራል
ቤተሰቦች እዚህ ያላችሁ መወያየት ጀምሩ አብራችሁ መጸለይ ጀምሩ በጌታ በኢየሱስ ስም ያደርግላችኋል በጌታ በኢየሱስ ስም ይሆንላችኋል ያን ጊዜ እግዚአብሔር የሚተባበረው ህይወት ይመጣል ያን ጊዜ መላእክት የሚተባበሩት ህይወት ይመጣል ያን ጊዜ ፍጥረት የሚተባበረው ህይወት ይመጣል ያን ጊዜ ትርጉም ያለው ቤት መሰራት ይጀምራል በጌታ በኢየሱስ ስም ይሆንላችሁ በጌታ በኢየሱስ ስም በጌታ በኢየሱስ ስም በጌታ በኢየሱስ ስም በጌታ በኢየሱስ ስም ዛሬ ደጋግሜ እየተናገርኩ ነው ስጦታ ጥቂት ሰክሰስ ነው የሚሰጠን ጥሪ ግን ስጦታ ጥቂት ነው ለምሳሌ አሁን ወንድማችን ሳሚ ቀድም እየዘመረ ነበር እዚህ ጋር አይደለ ቅር ስለማይለው ነው ማወራ እዚህ እየዘመረ ነበር ያው እነሱ አሉ እሱ አለ አሁን በስጦታው እያገለገለን ነው በጥሪው ደግሞ ማገልገል ሲጀምር you know ማስተባበር የሚችለው ይሄን ብቻ አይደለም ጥሪ ጋር ኮኔክትድ የሆነ ማት ነገር አለ ማት ነገር አለ በቃ አንድ ሰው ጥሪውን ዲስከቨር ሲያደርግ ጥሪው ብቻውን አይደለም ቀድም እንዳልኩት ማህበረሰባዊ ነው የጋራ ኮምፓውንድ ብያቸዋለሁ አይደለ ከናንተ ጥሪ ጋር በመለኮታዊ አሰራር አብረው የሰፈሩ ሰፋሪዎችን ማየት ጀምራላችሁ እንዴ እንትናም ከኔ ጋር ነው እንዴ እንትናም ከኔ ጋር ነው እንዴ እንትናም ከኔ ጋር ነው እንዴ እንትናም ለዚህ ዓላማ ነው የሚኖረው እንትናም ለዚህ ዓላማ ነው የሚኖረው እንትናም ጥሪው ይሄ ነው አሰውት ጊፍት ሲሆን ሰው ጊፍትን ብቻ ነው የሚፈልገው ጊፍትን ናና አቀንቀንልኝ ነው የሚል ተመሪ ነው የምትሆነው መሪ አትሆን ስለዚህ ወንድሜ ሳሚ መሪ ትሆናለህ ማለት ነው መሪ ትሆናለህ በጥሪ ዙሪያ ነገሮች ሁሉ መሰብሰብ ይጀምራሉ የተጠራ ሁሉ ጊዜ መሪ ነው አሜን መሪ ነው መሪ ነው በቃ ይተባበራል ሁሉ ነገር ናና የሆነ ክፍተት ላይ ግባ በኔ ላይ ብቻ አይደለም የሚሆነው ዛሬ ለሌላም ሰው እንደዛ ይሁን በጌታ በኢየሱስ ዘመን አባክነ ሊሆን ይችላል አሁን ባልኩት መንገድ ማለት በጊፍቶቻችን ሰዎች እየተጠቀሙብን እኛም የሆነ ነገር እዛህዚ ያደረግን ኑረን ይሆናል ጥሪ ልክ ሲገባን አዲስ ጅማሪ ይሆነልናል በቃ አዲስ ጅማሪ ወደ ጥሪ سنመለስ ከጊፍት ማለት ከስጦታዎች ወደ ጥሪ سنመለስ አዲስ ጅማሪ አዲስ ኒው ሆራይዘን ይታየናል አይተኖ የማናቀው ሆራይዘን ይታየናል አቅም ይታየናል ችሎታ ይታየናል ብቃት ይታየናል ቀይ ይታየናል በእውነት ዛሬ በእውነት ለአንድ ሰው አንድ ሰው ራሱ እኮ በቃ ትልቅ ነገር ነው ዛሬ በጌታ በኢየሱስ ስም መብራት ይሁን በጌታ በኢየሱስ ስም ዛሬ ብርሃን ይሁን ብርሃን ይሁን በጌታ በኢየሱስ ስም ራባካዳ ላባራባ ባባሽ በእውነት ብርሃን ይሁን ለማን ልጸልይ ባለኝ ትንሽ ደቂቃ የልብ መቃተት ያለው የልብ መቃተት ውስጥ ያለ ሰው ጥሪያችሁ ወደ ብርሃን እንዳይወጣ የሸፋፈነ ምድራዊ ክብርም ይሁን ድህነትም ይሁን ብልጽግናም ይሁን
مساكات ميهون على مساكات ميهون زاري يقف بقيتا بأي يسوس الرياتشون داي قلت انقفاتي يهونا يت الرياتشو تكامي بقيتا بأي يسوس بقيتا بأي يسوس عون يقف بقيتا بأي يسوس يقف بقيتا بأي يسوس يت الرياتشو تكامي اغزابير يازن لاتشون فلسامي شفافنو يازن كللونا قدبو يازن يتعلاتي ديابلوس السرار بقيتا بيسوس ببلسقنا يشفنو بدهنت يشفنو بتلا يوت اياك ايوت يشفنو يا مقارجا ينسى بيسوس ايا واكبا هيوتاتشون ايا واكنا وده زلالم ترياتشون دا تستولو يا درقة ببشتا ليهون يتشلال ببشتا ليهون يتشلال بدوي ليهون يتشلال بجزاوي تيجيك بيت يسرهناو عندنا ندمو بدهنت يلا بيت كراي مكافلو ياساتا نورون يابلاش تكراتون وده زلالم كبر اندا درق وده تريو اندا درق يزوتي منور سوال بزام هنا بزي زاريت اللي علو بجيتا بيسوس كائنات شلا ينسى بيسوس يكفو مقارجا كبيتا تولاي ينسا بقيتا بيسوس يتعلات يديابلوس مقارجا ينسا بقيتا بيسوس قردوش ينسا بيسوس قردوش ينسا بيسوس وده كبرات شوندات قبو وده تريات شوندات قبو يازي مقارجا يمكناون يهون يالمكناون بيسوس ينسا الرياضة عشان فويوت أبغيت أبي يسوس جيزياويون نجار عشان فويوتا على مساكاتنا عشان فويوتا على مكناورنا عشان فويوتا مكناورنا عشان فويوتا مساكاتنا عشان فويوتا بلسقنا عشان فويوتا كنورنا عشان فويوتا بغيت أبي يسوس بغيت أبي يسوس زاري لترياتشو تصلي الله لترياتشو تصلي الله ترين ترى الله ترين ترى الله نا تغلط بيسوس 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 ترى تغلط بيسوس ترى تغلط بيسوس بغيت ابي يسوس يا بزو سوتش سيدان اي قدوم واناو ترياتشو استندات قبونا ميفرلقو جيزياوي ما تاليا مستات اي قدوم جيزياوي نگر يسطة بزا جيزياوي نگر ما قويت اي قدوم وده ترياتشو سكال قباتشو درس لزانو جيتا يس كرسوس وده تريو لي قباسيل يالمن كبر هلو عسا يونا وده كبت سقد اللي اهين هلو ست اهلو عالا يسوس كرسوس علامه كبر بيهون نرو يعني ودكو يسجد الله تنبر يا بك أنبر قنت الريال الريال يتتقربت الريال يتلاكبت تلكو الله زاري اسألي الله بكتاب يسوس انقفات هونو دنكارا هونو بيوتاتشو ساتاوكوت ملكام مسلو كت الريال قدلاتشو نگر مقالت يجمر بكتاب يسوس مقالت يجمر بقيتا بيسوس باولوسن فريساوي النت كتريو على قدلهم ممارو كتريو على قدلهم اكزيابير الرديتا بزالت بتعلق برهان تغنانيو بتعلق برهان من دنو يزلالم ترياتشون يشفنو لا تاوكو تتشلالاتشو قن بزيز قلوتن دي قلت نازالان مقلت اندي جمر يترياتشو انقفات متايت اندي جمر بنانده بيتي كبرة مسولو يميتاي نگر جن كزلالم كبر ياغو دلي يالا نگر كزي ساعت جمرو بكزيابير تسعقانا رديت مقلت يجمر بيسوس مقلت يجمر بيسوس مقلت يجمر بيسوس بو
በእውነት በጃቹ ያዛቹ ዘይት ዛሬ ይሄን ጸጋ የምትካፈሉበት ይሁን በጃቹ ያዛቹ ዘይት ይሄን ጸጋ ለማየት ወደዚህ የዘላለም ክብር ለመግባት እግዚአብሔር ኃይሉን ያሳረፈበት በኢየሱስ ስም ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም ታምናላችሁ የልቦናችሁ አይን መከፈት ይጀምራል ማስተዋል ትጀምራላችሁ መባነን ትጀምራላችሁ በያዛችሁ ዘይት ሁሉ ላይ ጸልይኩ በጌታ በኢየሱስ ስም ይሄው ኃይል ያገኛችሁ በጌታ በኢየሱስ ስም ህይወትን ከሚያባክን የሚያወጣ ወደ ጥሪ የሚያስገባ የመንፈስ ቅዱስ ኃይል በላያችሁ ላይ ይውረድ በጌታ በኢየሱስ ስም ይሄን ነው የእግዚአብሔር ኃይልና ክብር መቀበል ትችላላችሁ ተቀበሉ በጌታ በኢየሱስ ስም ባላችሁበት ቦታ አውሎስ ምን አለ ረብ አለው የሚባለው ነገር እንደ ጉድፍ ቆጠርኩት አለ በራለት በራለት በጌታ በኢየሱስ ስም የእግዚአብሔር መንፈስ በመካከላችን ለረዴት መጥቷል ህዝቡን ወደ ጥሪው ለማስገባት ወደ ዓላማ ለማስገባት فازر اسمه بروك يكون دنگتو نو اسونا امتتو دزي امتتو دنگتو نو ام يميچو فازر اسمه بروك يكون نامسگن حالن اني اصليكوتن امين ام لامن الله انانت كامناچو هنولاچوا كامناچو هنولاچوا تو اي سوري مندنا من هنا سونته دنغتك من دنيا هنا اسكي نغرن كيفني متاه كيفني متاه عايزه عايزه ما نسمع مجمر يكرتا عايزه ها عايزه ما نسمع سيومتكو كيفني سيوم ما متكو متكو بالال كغرجيني متكو كغرجيني متكو زاري مجمري هنا ستمتا አይደለም አይደለም ስንተኛ ጊዜ ነው መጣለ ብዙ አዎ ብዙ ጊዜ ነው ምንድን ይሆነው እጅህ ላይ ሰውነት እጄ መቆጣጠር አቃተኝ ደነገጥክ ምን ይመስላል ኃይል በጣም መጥቶብኛል እጄ ላይ ጆሮዬ ሁሉ ሰውነቴም ባጠቃላይ ነው ሰውነቴን ሁሉ አዎ ጌታ ይመስገን ቀን ነው ማለት ነው በጌታ በኢየሱስ ስም አሜን ያው ግዚያችን ውስን ነው ለመናገር ግን ብዙዎቻችን ተከበን ነው ያለ ነው ስኬት በሚመስል ግን በውሸት ማለት ነው ስኬት ይመስላል ክንውን ይመስላል ግን ውሸት ነው እኛም ሰው የሰጠንን ይሄ ትራዲሽኑ ባህሉ ዘመኑ ህይወት ማለት ያለንን ይዘን ህይወት ይሄ ነው ብለን ያን ህይወት ፉልፊል ለማድረግ እንወጣለን እንወርዳለን መጨረሻን ከስራለን እንቆጫለን ዛሬ እግዚአብሔር ወደኛ እየመጣ ያለው ከዛ ቁጭት ለማዳን ነው አሜን ከዛ ኪሳራ እንድንድን ነው አሜን ዘላለማዊ ትርፍና ጥቅም ላለው በርሱ ለተጀመረ በርሱ ለሚቀጥል አሜን ለሱ ክብር በሚሆን ነገር አሜን ውስጥ እንድንገባ ነው መስመር እንድንይዝ ነው አሜን አገልግሎትም ቢሆን ከሱ ካልመጣ በርሱ ካልቀጠለ ለሱ ካልሆነ መጨረሻ ላይ አይገኝም ቸርችም ቢሆን ፋዘር ስሜ ብሩክ ይሁን ሰው ሁላችሁ ብዙ ሰው ዘይት ይዟል ያው የማለዳው አይመችም ስለዚህ ዘይታችሁን አውጡ በጌታ በኢየሱስ ስም እመኑ እመኑ በቃ እግዚአብሔር መንፈስ አፌክት ያደርጋዋል አሜን እግዚአብሔር ክብር ያርፈበታል አሜን ከምንናገረው ቃልና ጸሎት የተነሳ አሜን በጌታ በኢየሱስ ስም ይሄን ዘይት በትምጠቀሙ ጊዜ ነገራችሁ ሁሉ መስመር ይገባ በኢየሱስ ስም ነገራችሁን መስመር የሚያስገባ የእግዚአብሔር ኃይል በዚህ ዘይት ላይ ይረፍ በጌታ በኢየሱስ እናንተን መስመር የሚያስገባ ትዳራችሁን መስመር የሚያስገባ ጤንነታችሁን መስመር የሚያስገባ ግንኙነታችሁን መስመር ውስጥ የሚያስገባ
የእግዚአብሔር ኃይል በያዛችሁ ዘይት ላይ ይለፍ በጌታ በኢየሱስ። ይሄን በመተጠቀሙ ጊዜ ከኦርደር ውጭ የሆነ ነገር ሁሉ ኢን ኦርደር ይሁን በጌታ በኢየሱስ። ጌታ ኢየሱስን የግላዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌ ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ። መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ። ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ። አሁን ልጅህ ነኝ። ይህን እድል ስለሰጠኸኝ አመሰግናለሁ። አሜን።